አልጎሪዝም አናሊሲስ ፎር ኮምፕሊት ቢግነርስ በሚል መተናል። እንዴት ነው አልጎሪዝሞችን አናላይዝ የምናደርገው? ቢግ ኦኖቴሽን ነዚ ቢግ ኦሜታ ቢግ ዴታ የሚባሉትን እነሱን እንዴት ነው የምናወጣው የሚለውን እና ታይም ኮምፕሌክሲቲ ምንድን ነው የሚለውን እናያለን። ይህ ኮርስ ማንኛውም ፕሮግራሚንግ ላንጉጅ ፓይተንም ቢሆን ሲ ፕላስ ፕላስ ጃቫም ቢሆን አልጎሪዝም አናሊሲሱ ለሁሉም ይሰራል። አንዳንድ ምሳሌዎችን ግን በሲ ፕላስ ፕላስ የሰጠን ቢሆንም ሲ ፕላስ ፕላስ የሁሉም ላንጉጆች መሰረት ስለሆነ ወይም ደግሞ ሲ እና ሲ ፕላስ ፕላስ ሁሉም ላንጉጆች ከሱ መሰረት አድርገው የመጡ ስለሆኑ ሲ ፕላስ ፕላስ ላይ የምንሰራው ነገር ሌሎች ፕሮግራሚንግ ላንጉጆች ላይም አፕላይ ስለሚሆን ለማንኛውም አይነት ፕሮግራሚንግ ላንጉጅ የሚሆን ቪዲዮ ነው ማለት ነው። ቪዲዮን ከወደዳችሁ ቻናላችን ቀጣይነት እንዲኖረው ላይክ፣ ኮሜንት እና ሰብስክራይብ ማድረግ አትርሱ። ወደ ቪዲዮ እዚጋ እንደምናየው what is algorithms? አልጎሪዝም ምንድን ነው? አልጎሪዝም ማለት a program is written in order to solve a problem. የሆነን ሶልቭ ማድረግ የፈለግነው ፕሮግራም ምን እንጽፍበት ወይም ደግሞ ኦርደር ቅደም ተከተል ማለት ነው። solution to the problem actually consists of two things. ፕሮብለሙን ለመፍታት ሁለት ነገር ያስፈልጋል። የመጀመሪያው ነገር ዳታ ስትራክቸር ነው። ዳታ ስትራክቸር ራሱን የቻለ አንድ ኮርስ ነው ማለት ነው። ከዛ ሁለተኛው ደግሞ አልጎሪዝም ነው። እነዚህን ሁለቱን በመጠቀም ነው ያንን የተሰጠንን ፕሮብለም የምንፈታው ማለት ነው። ዳታ ስትራክቸር ማለት ምን አይነት ዳታ ነው? ኢንት ነው ፍሎት ነው ወይ የምንጠቀመው? ፕላስ አሬ፣ ሊስት፣ ሊንክድ ሊስት፣ ጀስት ብዙ አይነቶች አሉ እና ማንኛውን የምንጠቀመውን የምንለውን የምንወስንበት ነው። ስለዚህ አንድ ፕሮግራም ማለት አልጎሪዝም ፕላስ ዳታ ስትራክቸር ነው ማለት ነው። አንድ ፕሮግራም ፕሮግራም ለመባል ማለት ነው። ዘ ስቴፕ ባይ ስቴፕ ፕሮሲጀር ቱ ሶልቭ ኤ ፕሮብለም ኢዝ ኖውን አዝ አልጎሪዝም። በቃ ዋናው ይሄ ነው። ስቴፕ ባይ ስቴፕ ነው። በቃ ቅደም ተከተል ይኖረዋል ወይም ሙሉ ቅደም ተከተሉ የታወቀ ነው ማለት ነው። ዘ ኤፊሽንሲ ኦፍ አልጎሪዝም ዲፔንድስ ኦን ታይም ኤንድ ስፔስ ኮምፕሌክሲቲ። የአንድ አልጎሪዝም ኤፊሽንሲ ወይም ደግሞ አሪፍነቱ የሚለካው በታይም እና በስፔስ ነው። ምን ያህል ጊዜ ይፈጃል እና ምን ያህል ስፔስ ይወስዳል የሚለው ነው ማለት ነው። እዚ ጋ አንድ አልጎሪዝም ምሳሌ ነው። ፎሎወር ቱ ሶልቭ ፕሮብለም። አልጎሪዝም ማለት ስቴፕስ ፎሎወር ቱ ሶልቭ ፕሮብለም ነው ብለናል። ስለዚህ የአሁን ለምሳሌ ሽሮ ወጥ የሚባል አንድ ምግብ አለ፣ ሁላችሁም ታውቁታላችሁ። እሱን ለመስራት የሚያስፈልግ አልጎሪዝም ነው የወጣ ነው። ለሳይ መጀመሪያ ከት ኦኒየን ይላል። ከዛ በኋላ አድ ኦኒየን ቱ ፓን እንጨምራለን ወደ ሳህን ላይ። ከዛ ዘይት እንጨምራለን፣ ትንሽ እናበስለዋለን። ከዛ በርበሬ እንጨምራለን። ከዛ ይህን ካረግን በኋላ ትንሽ እናበስላለን፣ ውሃ እናስገባለን። ከዛ ውሃ እስከሚፈላ እንጠብቃለን። አፍተር ዛት ዱቄቱን ወይም ደግሞ ሽሮ ዱቄት እንጨምርና ለሰላሳ ደቂቃ እንዲበስል እንጠብቃለን ማለት ነው። ከዛ በኋላ ኢት አስ ዩ ዋንት ይላል፣ ወይም ደግሞ እንደፈለጋችሁ መብላት ነው ማለት ነው። ስለዚህ አንድ ሽሮ ለመስራት ይሄ አልጎሪዝም አለ ማለት ነው። ስለዚህ ይሄም በሙሉ ያስፈልጋል ማለት ነው። ኢንክሉዲንግ ሊስት ኦፍ ኢንግሪዲየንትስ ሪኳየርድ። ሊስት ኦፍ ኢንግሪዲየንትም ያስፈልጋል። አሁን እዚጋ ምን ምን ያስፈልጋል ካላችሁ፣ እዚጋ ኦኒየን ያስፈልጋል፣ ኦይል ያስፈልጋል፣ ፔፐር ያስፈልጋል፣ ውሃ ያስፈልጋል እና ላስትሊ ራሱ ሽሮ ያስፈልጋል ማለት ነው። ስለዚህ እነዚህም በሙሉ ያስፈልጋል ማለት ነው። ኢንግሪዲየንቶቹ መታወቅ አለባቸው። ደግሞ ለምሳሌ በኮምፒውተር ፕሮግራም አንድ አልጎሪዝም ምሳሌ ብንሰጥ አቬሬጅ የሚሰራን ይፈለግ ነው፣ ወይም የሆነ ቁጥርን አቬሬጅ የሚያወጣ የሶስት ቁጥሮችን አቬሬጅ የሚሰራ እዚጋ እንደምታዩት ማለት ነው። ስለዚህ የመጀመሪያው ሪድ ዘ ፈርስት ነምበር፣ የመጀመሪያውን ነምበር ከዩዘር እንቀበላለን። በመቀጠል ሁለተኛውን እንቀበላለን። በመቀጠል ሶስተኛውን እንቀበላለን። ከዚህ ይህን ሶስቱን ከተቀበልን በኋላ ሶስቱን እንደምራቸዋለን አንድ ጋር፣ ነምበር ዋን፣ ነምበር ቱ፣ ነምበር ስሪን አንድ ጋር እንደምርና ሰማቸውን እናገኛለን። ከዛ በኋላ አራተኛው ስቴጅ ዲቫይድ አባቭ ሪዛልት ፎር ስሪ፣ ሶስት ስለሆነ አቬሬጃቸውን ስለፈለግን ለሶስት እናካፍላለን ማለት ነው፣ ከላይ የመጣውን ሰሙን ማለት ነው። ከዛ ዲስፕሌይ ዘ ሪዛልት ብለን አልጎሪዝም እናወጣለን ማለት ነው። በእንደዚህ አይነት ሲሆን ቀላል ነው፣ ግን
አንዳንድ ከበድ ከበድ ያሉ አልጎሪዝሞች አሉ። ወደ መጨረሻ ላይ የምናያቸው ምሳሌዎች እነሱን እንዴት ሶልቭ ማድረግ እንደምንችል ነው የምናየው። ስለዚህ ዩ ሃቭ አን ፕሮብለም ቱ ሶልቭ፣ የሆነ ፕሮብለም ሶልቭ ልናደርገው የሚገባ አንድ ፕሮብለም አለ፣ ወይም ፕሮብለሙ ተሰጠ ማለት ነው። ስለዚህ የምናደርጋቸው ነገሮች የመጀመሪያው አናላይዝ ፕሮብለም ኤንድ አይደንቲፋይ ሪኳርመንት ነው። ፕሮብለሙን አናላይዝ እናደርገዋለን ወይም በደንብ እናነብና እንረዳዋለን። ከዛ ሪኳርመንት እናወጣለን። በፕሮግራም ካየ ነው ጀስት ምን አይነት ዳታ ስትራክቸር እንደምንጠቀም ምን አይነት ወይ እንደምንጠቀም ማለት ላይብራሪዎች ምናምን ካሉ እነሱን ሪኳርመንቶችን የምናስብበት ነው። እዚ ጋ ደግሞ በቅድም ባየ ነው በምግብ ምሳሌ ካየ ነው ሽንኩርቱን፣ ዘይቱን፣ ኢንግሪዲየንቶቹ ማለት ነው ያንን ለመስራት የሚያስፈልጉትን ጥሬ እቃዎች እነሱን ነው ማለት ነው የምናየው። ከዛ በኋላ ዲዛይን አን ኤፊሽንት አልጎሪዝም፣ ኤፊሽንት የሆነ አልጎሪዝም ወይም ደግሞ በጣም ፈጣን የሆነ በጣም አሪፍ የሆነ በምግብ ካየኑ ደግሞ ቶሎ መስራት ቀላል የሆነ የሚጣፍጥ እነዛ እነዛ ነገሮች ማለት ነው። ከዛ ዲዛይን ኤፊሽንት አልጎሪዝም ማለት ዩዝ ጉድ ስትራክቸር ወይም ደግሞ ጉድ ዳታ ስትራክቸር የሚባል ኮርስ አለ። ወይም ደግሞ ምን አይነት ዳታ ሴት ኢንት ነው ፍሎት ነው ዳታ ታይፕ የምንላቸው አሉና ምን አይነት ዳታ ስትራክቸር መጠቀም እንዳለብን እዚች ጋ እንወስናለን ማለት ነው። ይህንን ካደረግን በኋላ ሾው ዩሮ አልጎሪዝምስ ወርክ ወይም ደግሞ የሰራነው አልጎሪዝም መሰራቱን ፕሩቭ እናደርጋለን። ጀስት ፕሮግራሙን እንጽፍና ራን አድርገን ፕሩቭ ኢትስ ኮሬክትነስ ወይም መስራቱን እናረጋግጣለን ማለት ነው። ስተዲ ኦፍ ኤፊሽንሲ ኦፍ አልጎሪዝም ወይም ያንን ካደረግን በኋላ አልጎሪዝሙ ኤፊሽንሲውን ስተዲ እናደርጋለን ወይም እናወጣለን ማለት ነው። የመጀመሪያው ራን ታይም ነው። በመቀጠል ደግሞ ስቶሬጅ ሪኳየርመንት ነው። ራን ታይም ማለት አልጎሪዝሙ ራን ለማድረግ የሚፈልገው ጊዜ የሆነ ነገር ለመስራት ለሰ ያንን ቁጥሮቹን የሚደምረው አልጎሪዝም ምን ያህል ማይክሮ ሰከንድ ወይም ሚሊ ሰከንድ እንደሚፈጅ ማለት ነው። ስቶሬጅ ሪኳየርድ የሚለው ደግሞ ምን ያህል ስቶሬጅ ለኮዱ ያንን የጻፍን ሶርስ ኮድ ኮምፓይል ሲደረግ እነሱ እነሱ በሙሉ ማለት ነው። ፎር ፕሮብለም ጊቭን ወይ ማየት ከማኩዝ ዲፈረንት አልጎሪዝም እዚ ጋ አንድ ማወቅ ያለብን ነገር ለአንድ ነገር አንድ አይነት አልጎሪዝም ብቻ ይኖር። ለምሳሌ ብዙ ሰዎች የተለያየ የሚሰሩበት መንገድ አለ። አሁን ለምሳሌ ሽሮን ምናልባት በርበሬውን ልንተውና ነጭ ሽሮ ልናደርገው እንችላለን። ምናልባት ዘይቱን መጨረሻ ልንጨምረው እንችላለን። ሽንኩርቱን መጨረሻ ልንጨምረው እንችላለን። ስለዚህ ጀስት ዋን ወይ የለም፣ ብቻ ዋናው ነገር ኢፊሽንት መሆን አለበት፣ ወይም በምግብ አንጻር ካየነው ጣፋጭ መሆን አለበት ማለት ነው። ስለዚህ አንድ ጓደኛችሁ ሌላ አልጎሪዝም ቢሰራ ይሄ ነው ትክክል የምትሉት ነገር የለም። ጀስት ኢፊሽንሲውን ብቻ ነው የምናየው ማለት ነው። ኤፊሽንሲ ኦፍ አልጎሪዝሞችን ወይም ደግሞ የአልጎሪዝሞችን ፐርፎርማንስ አንዱ ከአንዱ የምናነጻጽርበት ሁለት አይነት መንገድ አለ። የመጀመሪያው ኢምፔሪካል ነው። ኢምፔሪካል ማለት አልጎሪዝሙን ቀጥታ ኮምፒውተር ላይ ያስገብተን የምንሞክርበት ሲሆን፣ ሁለተኛው ደግሞ ቴዎሬቲካል ወይም ደግሞ አሴምፕቶት አናላሲስ የምንነው ማለት ነው። በዚህ ቪዲዮ ወይም በዚህ ኮርስ ላይ የምናየው ሞር ቴዎሬቲካል ነው። ይህንን ኢምፔሪካሉን ጀስት ማንኛውም ሰው መሞክር ስለሚችል ማለት ነው። ኢምፔሪካል ላይ ኢምፕሊመንት አልጎሪዝም አልጎሪዝሙን ጀስት እንጽፈዋለን በኮምፒውተር ፕሮግራሚንግ ላንጉጅ ትራይ ቱ ዘም ኦን ዲፈረንት ኢንስታንስ ኦፍ ኢንፑት። ኢንፑታችንን ይህን ለምሳሌ በመቶ ኢንፑት፣ አንድ ሺህ ኢንፑት፣ አንድ ሚሊዮን ኢንፑት እያደረግን እንሞክረዋለን። ከዛ በኋላም አክቹዋል ታይም ክሎክ ታይም እንይዝለታለን ምን ያህል ሰዓት እንደፈጀ። ከዛ በኋላ እያንዳንዱን አልጎሪዝሞች ለምሳሌ ሶርት የሚያደርግ ወይም ደግሞ ነገሮችን የሚደረድር በቅደም ተከተል አልጎሪዝም ከሆነ የሰራ ነው። አንድ ሶስት አይነት አልጎሪዝም ከሰራ ሶስቱንም እያስገባን ተመሳሳይ ኢንፑት ሳይዝ አንድ ሺህ ኤሌመንት እያስገባን ምን ያህል ሰከንድ እንደሚፈጁ በማየት ማንኛው ፈጣን እንደሆነ የምናውቅበት ነው። ሁለተኛው ቴዎሬቲካል ላይ ደግሞ ዲተርማይን ኳሊቲ ሪሶርስ ሪኳየርድ ማቴማቲካሊ ኔድድ ባይ ኢች አልጎሪዝም። እዚህ ጋር ማቴማቲካሊ ነው፣ ኳሊቲ ሪሶርስ ነው፣ ወይም ደግሞ የእያንዳንዱን አልጎሪዝም በማቴማቲካል ፎርም ነው የምናውቀው ማለት ነው። በደንብ እናያለን፣ ምሳሌ ይኖረናል። ስለዚህ ራንታይም ኢዝ ኤክስፕረስድ አስ ቲኦፌን ወይም ታይም ኮምፕሌክሲቲ ማለት ነው። ራንታይም ማለት በቲኦፌን ይገለጻል። ፋንክሽን ቲ ነው
እስነዋለን እንዴት እንደምናወጣ ኢንፑት ሳይዝ n እቺ ምን ያት ልጅ ያለችው n ኢንፑት ሳይዝ ነች እቺ ጋር እንደምታዩት ስለዚህ በዚህ ኢንፑት ሳይዝ ምን ያህል ኤፌክት እንዳለው እምናይበትና እምናጠናበት እምናወዳድርበት መንገድ ነው ማለት ነው ስለዚህ አልጎሪትም ኖቴሽኖች አሉ ምናልባት ሌሎች መጻፎችን ምናምን ሰጣነው ቡድታቸው የምትችሉ የኖቴሽን አይኖቴሽን ናቸው የመጀመሪያው ኮሜንት ነው ኮሜንቶች በዚህኛው በከርሊ ብሬስ ወይም ደግሞ በፎርዋርድ ስላሽ ይቀመጣል ማለት ነው ሁለተኛው አሳይመንት ነው አሳይመንት ጀስት ፕሮግራሚንግ ላንጉጅ ላይ እንደምናቀው በዚችኛው አይደለም ጀስት ምን ተጠቀመው በዚችኛው ነው እንደምትባል ኮሎን አላት ከፊት ለፊት አለች ጋር ስለዚህ በኮሎኗ ተጠቅመን ነው አሳይመንት ኦፕሬተር ምን አደረገው ሁለተኛ ሪድ ለማድረግ ወይም ደግሞ በ ፓይተን ኬድን ኢንፑት ለመቀበል በ C++ ኬድን CIN በJava ኬድን ደግሞ scan.system.in ምንለው ማለት ነው እና ይሄንን ሪድ ምን አደርግበት ቫልዩ ማለት ነው ስለዚህ ቫሪያብል ነው የሚኖርና ልጅ ጋር እንደምትገት ይቀያ ሰመርኩበት በሙሉ የቫሪያብል ለምሳሌ ኔም የሚባል ወይም ኤጅ የሚባል ነገር ከፈለግን ሪድ እናረጋለን ከዛ ልጅ ጋር ልጅ ሁለቱ ኮሎኖች አይቀሩም ከዛ በመቀጠል variable name age ልንለው እንችላለን ብዙ ነገር እዝጋ አርገን read value እናደርግበት መንገድ ነው ማለት ነው for output ደግሞ write እንጠቀማለን ከዛ በኋላ colon እንጠቀማለን ከዛ እንፈልገው variable ወይም እዝጋ just print ብለን በpython እንደምንጠቀመው በc++ ደግሞ cout ብለን እንጠቀመው በjava ደግሞ system.println ምንለው ማለት ነው ስለዚህ እዚህ ውስጥ variable name ነው output እንዲሆን የፈለግነው variable name እዚህ ጋር እናስቀምጣለን ወይ message ራሱ just ለምሳሌ good to go ወይም ደግሞ የሆነ ነገር ማንኛውም ነገር እናወጣውን እዚህ ጋር ጽፋለን ማለት ነው ስለዚህ አልጎሪዝም መጻፎችን ስታነቡ እንደዚህ አይነት ኖቴሽኖች ብታገኙ ግራ እንዳይገባችሁ just familiar እንድትሆኑ ያህል ነው ማለት ነው ስለዚህ አልጎሪዝም ኖቴሽኖች ውስጥ ደግሞ if statementን እንዴት እንደሚያስቀምጥ if elseን for loop while loop እና እነዚህ የመሳሰሉት ነገር እንዴት እንደሚያስቀምጥ ምሳሌ እና ያለም ማለት ነው እስቲ አሁን if statement ነው እዚህ ጋር ከዚህ በላይ የምታዩት ከዚህ ጋር ግማሽ በላይ ያለው if statement ነው if condition ይኖርናል እዚህ ጋር evaluate ልናደርገው የሚያስፈልገን condition እዚህ ጋር አለን ከዛ then እንላለን ከዛ colon እናስገባለን እዚህ ጋር በመቀጠል እዚህ ጋር እንደምታዩት statement አለ ወይም execute ሊደረግ ያስፈልገን assignment ሊሆን ይችላል ወይ ዛሬ የፈለግነው ሊሆን ይችላል እዚህ ጋር ስቴትመንት ይኖራል end of if structure እቺ በከርሊ ብሬስ ወይም ደግሞ በአንግል ብራኬት ውስጥ ነው የተቀመጠችው ስለዚህ እዚች ውስጥ ያለችው ነገር ኮሜንት ነው ይሄን ጀስት በዘም ሊተከጀላ ጀስት double forward slash በማድረግ end of if structure የሚለውን ጀስት እዚህ ጋር እንደዚህ ልንጽፈው እንችላለን ማለት ነው ስለዚህ ሁለተኛው ደግሞ if condition ወይም if else condition ያለው ማለት ነው if ከዛ condition እናስገባለን እዚህ ጋር እንደምታዩት ኮንዲሽን ይገባል እዚህ ጋር ከዛ በኋላ ኮማ አለች እንዳትረሱ እዚህ ጋር በደንብ ያያችሁ ኮማ አለች ከዛ ዘን ከዛ ስቴትመንቱን እናስቀባለን else ከዛ አሁንም ኮለን እዚህ ጋር ከዛ ስቴትመንት ከዛ end of if structure ይሄ ኮሜንት ነው ሊኖርም ላይኖርም ይችላል ማለት ነው ስለዚህ ግዴታ አይደለም ማለት ነው ሌላው የምናየው if else እና else if condition ያለው ማለት ነው እዚህ ጋር እንደምታዩት ኮንዲሽን 1 አለን ከዛ then አለን ከዛ እዚህ ጋር ብዙ ስቴትመንቶች ሊኖሩ ይችላሉ እዚህ ጋር ኮንዲሽን 2 አለን ተመልከቱ ከዛ ተመሳሳይ ቅደም ተከተል እንላለን ከዛ እዚህ ጋር ስቴትመንት እንላለን if አሁንም else if condition 3 ያለን ከዛ በኋላ ስቴትመንት ኤክስኪዩት የሚሆናለን if condition n condition n የሚለው just 4 5 condition 6 7 ካለው እስከ n ማለት እስከ 7 ድረስ ሊደርስ ይችላል የሚለው ስለዚህ እስከ መጨረሻ ድረስ በcondition n እና እንጽፋለን ማለት ነው else ብለን መጨረሻ ላይ terminating statement ይችን እናስቀባለን ማለት ነው ከዛ comment እዚህ ጋር እንደምታዩት አለ ሌላው looping structure ወይም ደግሞ ሉፖችን እንዴት ነው የምንጠቅሳቸው በprogramming ዳታ ስትራክቸር ላይ ማለት ነው ስለዚህ የመጀመሪያው ሪፒት እንላለን ሪፒት ካለም በኋላ እዚህ ጋር ዋናው ኪወርድ እቺ ነች ሪፒት የሚል ካየን
ስለዚህ ሉፕ እንደሆነ ማወቅ እንችላለን። እዚህ ጋር እንደምታዩት ዋይል ሉፕ አለ። ይሄ ከላይ ያለው ፎር ሉፕ ነው። ይሄኛው በታች ያለው ዋይል ሉፕ ነው። ዋይል ሉፕ ላይም ፎር ሉፕ ላይም እንደምታዩት ሁለት ተመሳሳይ ነገሮች አሉ። ሪፒት የሚል ኪወርድ አለ። ከዛ በመቀጠል ፎር ይላል፣ ይሄኛው ደግሞ ዋይል ይላል። ምናልባት ከዚህ በፊት ፕሮግራሚንግ ላንጉጅ የምታውቁ ተማሪዎች ካላችሁ ፎር ሉፕ እና ዋይል ሉፕ በማንኛውም ፕሮግራሚንግ ላንጉጅ ላይ ይለያያሉ። ስለዚህ ቫር ኢዝ ኢኳልስ ቱ ስታርት ቫሊዩ፣ ይችኛዋ ይችዚች ያለችው ኢኒሻል ቫሊዩ የምንላት ነች። ወይም እዚህ ጋር እንደምናየው ተመልከቱ፣ አይ የሆና እንደምትሉት ሪፒት ፎር አይ ኢዝ ኢኳልስ ቱ ዋን፣ እዚች ጋር አይ ኢዝ ኢኳልስ ቱ ዋን አለን። ይሄ ምንድን ነው? ኢኒሻል ቫሊዋችን ማለት ነው። ከዛ ቱ እንደምታየት እዚች ጋር ቱ የምትባል ኪወርድ አለች። ስፔሻል ኪወርድ ነች። እዚህ ላይ ቱ ኢንድ ቫሊዩ ወይም ደግሞ የሚያበቃበትን ተርሚኔቲንግ ቫሊዩ ነው እዚህ ጋር የሚለን። እዚህ ጋር እንደምታዩት አይ ኢዝ ኢኳልስ ቱ ዋን ቱ ቴን እስከ አስር ድረስ ማለት ነው። ስለዚህ ኖቴሽኑ ቀላል ነው ማለት ነው። እስከ አስር ባይ ቱ። እዚህ ጋር ባይ የምትባል ደግሞ ሌላ አዲስ ኪወርድ አለችን። ይችኛዋ ኪወርድ ደግሞ በምን ያህል ኢንክሪመንት እንደሚያደርግ በአንድ ነው፣ በሁለት ነው፣ በሶስት ነው፣ በአራት ነው የሚለውን የምንገልጽበት ነው ማለት ነው። ስለዚህ እዚህ ጋር አሁን ስቴፕ ቫሊዋ ስንት ነች? ሁለት ነች ማለት ነው እንደምታዩት። ስለዚህ ይህ አልጎሪዝም ኢንክሪመንት የሚያደርገው በሁለት ነው ማለት ነው። ስለዚህ አሁን ለምሳሌ ሪፒት ፎር አይ ኢዝ ኢኳልስ ቱ ቴን ባይ ቱ የሚባለው ይሄ ክሬት ያደረግነው ፎርሙላ ምን አይነት ወይን የሚጠቀመው ወይም ደግሞ ምን አይነት እንትን የሚጠቀመው የሚለውን ለማየት እዚህ ጋር እንደምታዩት ዋን አለች መጀመሪያ የምትወጣው እዚህ ጋር ራይት አይ የሚል ስላለን በዚችኛዋ ማለት ነው። እችን ነው የምናየው ዋን። ከዛ ኢንክሪመንት ባይቱ ስሪ ይሆናል። ኢንክሪመንት ባይቱ ፋይቭ፣ ኢንክሪመንት ባይቱ ሰቨን፣ ኢንክሪመንት ባይቱ ናይን። ስለዚህ መጨረሻ ላይ ዘጠኝ ላይ ያወጣል ማለት ነው። ከዛ በኋላ ያው ከአስር ስለሆነ ያሉ ገደቡ 11 ሲሆንበት 9 ፕላስ 11 ስለሆነ ከዛ በኋላ ኢንድ ያደርጋል ወይም ደግሞ ተርሚኔት ያደርጋል ማለት ነው። ስለዚህ አሁን አልጎሪዝም ኖቴሽኖችን አየን። አሁን ደግሞ የምናየው ኮምፕሌክሲቲ አናሊሲስ ምንድን ነው፣ ወይም ይሄ ኢምፔሪካል ኮምፕሌክሲቲ አናሊሲስ የምንለው ምንድን ነው፣ አሴምፕቶቲክ የምንለው ማለት ነው። ስለዚህ እዚህ ጋር ኮምፕሌክሲቲ አናሊሲስ ኢዝ ኤ ሲስተማቲክ ስተዲ ኦፍ ኮስት ኦፍ ኮምፒቴሽን ወይም አንድን ነገር ኮምፒውት ለማድረግ ምን ያህል ዋጋ እንደሚያስከፍል የምናይበት ነው ማለት ነው። እዚህ ጋር ማየት እንደምችሉት ያንን ሜዥር የምናደርግበት ወይዘር ታይም ዩኒት ሊኖር ይችላል፣ ወይም ደግሞ አማውንት ኦፍ ስቶሬጅ። በሁለቱ ነው ታይም እና ስፔስ ኮምፕሌክሲቲ ማለት ነው። ኮምፕሌክሲቲ የምንለው ምን ያህል ታይም ያስፈልገዋል እና ምን ያህል ስቶሬጅ ያስፈልገዋል የሚለውን የምናይበት ነው ማለት ነው። ስለዚህ እዚህ ጋር ታይም ኮምፕሌክሲቲ ማለት ዲተርማይን አፕሮክሲሜት ነምበር ኦፍ ኦፕሬሽን ሪኳየርድ ቱ ሶልቭ ፕሮብለም ኦፍ ኤን ሳይዝ። ነምበር ኦፍ ኦፕሬሽን ይላል፣ ግን ጀስት ምን ያህል ታይም ይፈልጋል እንደማለት ነው ኢንቴንሽኑ ማለት ነው። ስፔስ ኮምፕሌክሲቲ ደግሞ ዲተርማይን አፕሮክሲሜት ሜሞሪ ሪኳየርድ ቱ ሶልቭ፣ እዚህ ጋርም ደግሞ ሜሞሪ ሪኳየርመንት ነው የሚለው። ስለዚህ ብዙ ኦፕሬሽን ካለ እዚህ ጋር እንደምታዩት ነምበር ኦፍ ኦፕሬሽን ይላል። አንድ ነገር ብዙ ኦፕሬሽን አለው ማለት ብዙ ሰዓት ይፈጃል። ስለዚህ ታይም ኮምፕሌክሲቲው ይጨምራል ማለት ነው። ሁለቱም አፕሮክሲሜት ናቸው ወይም አክቹዋል ሳይሆኑ አክቹዋሉን ጀስት በመለካት ነው የምናውቀው ብያለሁ። ይህኛው ግን አፕሮክሲሜት ስለሆኑ ሁለቱንም እንደ ሪያል ቫሊዩ እንዳትይዟቸው ማለት ነው። የመጀመሪያው ቀለል የሚለው ፓርት ስፔስ ኮምፕሌክሲቲ ነው። ስፔስ ኮምፕሌክሲቲ ማለት ፕሮግራም ዘ ሜሞሪ አማውንት ኦፍ ሜሞሪ ኒድ ቱ ራን ኤንድ ኮምፕሊሽን፣ ያንን ፕሮግራም ራን አድርጎ እና እስከሚጨርስ ድረስ የሚያስፈልገው የሜሞሪ መጠን ማለት ነው። ስለዚህ ምናልባት 5 ጂቢ ራም ካለን ወይም 8 ጂቢ ራም ካለን ከስምንት ጂቢ ራም በላይ የሚፈልግ አልጎሪዝም ብንሰራ ያ ቪዚብል አይሆንም፣ ወይም ደግሞ አሚን ፊዚብል አይሆንም። እኛ ለምንፈልገው ነገር ልናውሉ አንችልም፣ ምክንያቱም ሚሞሪ ስለሚገድበን ማለት ነው። ስለዚህ ዛት ኢንክሉድ ስፔስ ፎር ኮድ ወይም ሶርስ ኮዱ የጻፍ ነው ይህን
بايثون كونا دوت بي واي بلان سي بلاس بلاس كونا دوت سي بي بي بلان يصافنو جافا كونا دوت جافا بلان يصافنو يونا كود يسو سايز بلاس دغمو سيمبل فاريابلز فاريابلوچ زوست تتكمناچو بروجرام است تتكمناچو ديكلار يارغناچو نسو ثلاثتيا ثلاثتيا دغمو فيكسد سايز كومبوننت فاريابلز ميبروا له ከዛ ስፔስ ፎር ኮንስታንት ኢን ስታክ ስፔስ በተለይ አልጎሪዝም ላይ ይሄ ስታክ ስፔስ በጣም ለናሰበት የሚገባ ነው። በተለይ ሪካርሽን ላይ ስንገባ ሪካርሲቭ ፋንክሽኖች አሉ። እነሱን ጀስት በሁሉም ፕሮግራሚንግ ላንጉጅ ያንዳንዳቸው ለማብራራት እንሞክራለን በፊቸር ቪዲዮ ላይ ይኖረናል። እና ሪካርሲቭ ፕሮሲጀሮችን ስንጠቀም ምናልባት ካለን ሜሞሪ ሳይዝ በላይ ልንሄድ ስለምንችል ስለዚህ ይሄም ስፔስ ኮምፕሌክሲቲ ላይ እናስተባለን ማለት ነው። ሁለተኛው ታይም ኮምፕሌክሲቲ ነው። ታይም ኮምፕሌክሲቲ ማለት ዘ ታይም ኮምፕሌክሲቲ ኦፍ ኤ ፕሮግራም ቱ ኢን ዘ አማውንት ኦፍ ኮምፒውተር ታይም። በኮምፒውተር ታይም ነው እናስበው ጀስት ይሄንን ምን ያህል ያስፈልጋል ኔድቱራን ኮምፕሌሽን ራን አርጎ ኮምፕሌት እስኪያደርግ ድረስ ምን ያህል ታይም ይፈጃል ማለት ነው። ይሄንን በሁለት መንገድ እናዋለን። የመጀመሪያው ኮምፓይሌሽን ታይም እና ራን ታይም ነው። ይሄ ለፓይተን አይሰራም ኮምፓይሌሽን ታይም የሚባለው ምክንያቱም ኢንተርፕሬተር ላንጉጅ ስለሆነ ጀስት ቀጥታ እየሰራ ስለሚሄድ ምናልባት ሙሉ በሙሉ አስራን ታይም ልንለው እንችላለን። ግን ለስ ሳይ እንደ C++ እና Java ያሉት ግን እነዚህ ኮምፓይልድ የሆኑ ላንጉጆች እነሱ ኮምፓይሌሽን ታይም እና ራን ታይም አላቸው። ኮምፓይሌሽን ታይም ማለት ያንን ፕሮግራሙን ወይም ሶርስ ኮዱን የጻፍነው ወደ ኤክስኪዩቲብል ፋይል የሚቀየርበት ደረጃ ሲሆን ራን ታይም ደግሞ ጀስት ያን ኤክስኪዩቲብል ፋይል ራን ስናደርግ የሚፈጀው ጊዜ ማለት ነው። ስለዚህ ዘ አማውንት ኦፍ ታይም ቴክን ባይ ኮምፓይለር ቱ ኮምፓይል አን አልጎሪዝም የሚጀምረው ይሄ ነው። ምን ያህል ታይም ፈለገ ያ አልጎሪዝም ኮምፓይል ለማድረግ። ሁለተኛው ደግሞ ራን ታይም ኢስ ካልኩሌትድ ፎር ኤክስኪዩቲብል statements not for declaration statements. ስለዚህ run time calculate የምናደርገው executable statements ብቻ ነው እንጂ declaration ለምሳሌ int a is equal to b ምናምን ያያለን ያላችሁ ነገሮች እነሱን አናስገባቸው ማለት ነው። run time ላይ calculate እናደርገው ማለት ነው። If the number of instructions in an algorithm is large, then the runtime is also large. ስለዚህ ብዙ ኢንስትራክሽኖች ካሉ ወይም ኤክስኪዩት በሲፒዩ ማለት ነው። ሲፒዩ ውስጥ ገብተው የስት ዲክላሬሽን ሲፒዩ ውስጥ አይደለም ሜሞሪ ውስጥ ነው ኤክስኪዩት የሚያደርጉ ነገሮች ወይም ወደ ሲፒዩ ሊሰሩ የሚገቡ ነገሮች በሙሉ runtime ይጨምራሉ ማለት ነው። ስለዚህ determine approximate number of operations required to solve a problem of n size approximate number of operation የምንለው ማለት ነው። These days we are mostly interested on time complexity, storage complexity ወይም space complexity just እንደ ብዙ serious ነገር አንስቶ ምክንያቱም እኛ ያስቸገረ አይደለም አሁን ላይ በጣም አስፈላጊ የሆነ ነገር ታይም ኮምፕሌክሲቲ ነው ማለት ነው ወይም የሚወስደውን ታይም መቀነስ ነው። ስለዚህ ስቶሬጅን ብዙ ጊዜ ወይም ደግሞ ስፔስ ኮምፕሌክሲቲን ኤግሮን እናደርጋለን ማለት ነው። ሰፖዝ ዘ ስፔስ ኢዝ ፊክስድ በቃ ስፔሱ ፊክስድ ነው ብለን እናስብ። ታይም ኮምፕሌክሲቲ ነው ከዛ በኋላ ምንየው። ስለዚህ ጀስት ፊክስድ ነው ብለን እናስብ። ከዛ በኋላ ፎር ዋን አልጎሪዝም ኦንሊ ራን ታይም ዊል ቢ ኮንሲደርድ ፎር ኦብቴኒንግ ኮምፕሌክሲቲ አልጎሪዝም። ስለዚህ ስፔሱን complexity fixed አድርገን ከዛ በኋላ ራን ታይም ኮምፕሌክሲቲውን እናወጣለን ማለት ነው። ራን ታይም ኮምፕሌክሲቲው best case worst case እና average case ብለን እናወጣለን ማለት ነው። best case ማለት most algorithm we have sometimes in best case best case ማለት ለምሳሌ እንዴት ልበላችሁ ክፍል ውስጥ የሆነ ቃ ተፋባችሁ እንበል እና ልክ የከፍቱም ተማሪ ሙሉ በሙሉ መፈለግ ግዴታ ሆነባችሁ። ከዛ የመጀመሪያውን ተማሪ ስትፈልጉ መታገኙት ከሆነ መጀመሪያው ተማሪ ላይ እናንተ ከጀመራችሁበት ተማሪ መታገኙት ከሆነ ያ best case ይባላል። worst case የሚባለው ደግሞ ምናልባት ሙሉን ተማሪ ፈልጋችሁ መጨረሻው ተማሪ ላይ መታገኙት ከሆነ እንደ worst case ይያዛል።
ወይም ደግሞ ባታገኙት ሁሉንም ፈልጋችሁ ባታገኙት ጀስት ለፍታችሁ ቀራችሁ ማለት ነው። ስለዚህ ያ እንደ ወረስት ኬዝ ይሆናል ማለት ነው። ወይም ፋይንድ ኤለመንት አት ኢንድ ኦር ኤለመንት ፌል ወይም ደግሞ ያንን ኤለመንት የምንፈልገውን ነገር ሳናገኘው ስንቀር ማለት ነው። ሌላው አናላይዚንግ አቨሬጅ ቢሄቪየር ኦፍ አልጎሪዝምስ ሊትል ቢት ዲፊኩልት ወይም አቨሬጅ ኬዙን አናላይዝ ማድረግ ትንሽ ከበድ ይላል። ለስል ክፍላችን ውስጥ 40 ተማሪ ካለ 20ኛው ተማሪ ላይ ወይ 15ኛው ተማሪ ወይ 25ኛው ተማሪ ላይ ያን የጠፋብንን እቃ የምናገኘው ከሆነ ጀስት ያንን እንደ አቨሬጅ ኬዝ እናየዋለን ማለት ነው። አቨሬጅ ኬዝ ማለት ቤስት ኬዝ ፕላስ ወርስት ኬዝ ኦቨር 2 እንደማለት ነው አቨሬጃችንን ስናስቡ። እና ፋይንዲንግ ኤግዛክት ቢሄቪየር ኦፍ አልጎሪዝም ኢዝ ዲፊኩልት ምክንያቱም ብዙም ቀላል አይደለም። አቨሬጅ ኬዝ ኮምፕሌክሲቲ ስንሰራው በደንብ ትረዱታላችሁ። ስለዚህ አሁን ሶስቱን ዲፋይንስ እናደርጋቸው። ቤስት ኬዝ ማለት ሎወር ባውንድ ኦን ኮስት ወይም ዝቅተኛ የምናወጣው ልፋት ማለት ነው። ጀስት መጀመሪያ ብናገኘው እንደማለት ነው። ዲተርማይንድ ባይ ኢዚየስት ኢንፑት በቃ ቀላል ያለ ኢንፑት ስንሰጠው እንደማለት ነው። ወይም አንድ ሶርት የሚያደርግ ወይም ደግሞ ነገሮችን በኢንክሪዚንግ ወይ በዲክሪዚንግ ኦርደር የሚያመቻቸ አልጎሪዝም ከሆነ የሰራ ነው። ምናልባት የተመቻቸ ኢንፑት ብንሰጠው ከአንድ እስከ አምስት ቫሉ ሰጠነው ግን የተስተካከለ ኢንፑት የምንሰጠው ከሆነ እንደማለት ነው። ፕሮቫይድ ጎል ፎር ኢንፑት ፎር ኦል ኢንፑትስ ነው። በቃ ጎል ፎር ኦል ኢንፑትስ በቃ አሪፍ እንዲኖረው ለሁሉም ኢንፑቶች ማለት ነው። ወርስት ኬዝ የምንለው ደግሞ ዘ አፐር ባውንድ ኦን ዘ ኮስት በቃ መጨረሻ ለፍተን የመጨረሻው ማለት ነው። ይሄኛው ወርስት ኬዝ ዲተርማይንድ ባይ ሞስት ዲፊካልት ለምሳሌ ከአንድ እስከ አምስት ያለውን ቁጥር የሚያመቻች ከሆነ አልጎሪዝሙ በግልብጥ የተጻፈ ወይም 5 4 3 2 1 እንደዚህ አይነት ኢንፑት ሰጠ ነው። እሱ ደግሞ 1 2 3 4 5 ብሎ በተቃራኒ የሚወጣ ከሆነ ጀስት እንደ ወርስት ኬዝ ልንድዘው እንችላለን ማለት ነው። ፕሮቫይድስ ጋራንቲ ፎር ኦል ኢንፑትስ በቃ ለሁሉም ኢንፑት ጋራንቲ መሆን ይችላል። ወርስት ኬዙን በአሪፍ ደረጃ የሚወጣ ከሆነ ቤስት ኬዙን በቀላል ይሰራዋል ማለት ነው። አቨሬጅ ኬዝ የምንለው ደግሞ ኤክስፔክትድ ኮስት ፎር ራንደም ኢንፑት ጀስት ራንደም ኢንፑት የሆነ በጣም ከባድ ኢንፑት ሳናስገባለት ቀላል ኢንፑት ሳናስገባ ጀስት ራንደም ዝም ብለን እና ያንን በማስገባት ፕሪዲክት ፐርፎርማንስ ወይም ፐርፎርማንሱን ፕሪዲክት እናደርጋለን ወይም እንገምታለን ማለት ነው። ስለዚህ ታይም ኮምፕሌክሲቲ ስናይ not all input in a given size take the same time ሁሉም ኢንፑት ተመሳሳይ ታይም ያስቸው ታወቃለ። ትልልቅ ኢንፑቶች ብዙ ጊዜ ሊፈልጉ ይችላሉ። ትንንሽ ኢንፑቶች ብዙ ላይፈልጉ ይችላሉ። ቅድም እንዳልኩት ክላስ ተማሪ ውስጥ 5 ተማሪ ቢኖር 5 ተማሪ ለመፈተሽና 50 ተማሪ ቢኖር 50 ተማሪ ለመፈተሽ የሚያስፈልገው ታይም ይለያያል ማለት ነው። sequential search for k in array of integer n let's say k አምስት ነው እናርከው k is equal to just k አምስት ነው ብለን ብንይዝ ስለዚህ አሁን አምስትን ለመፈለግ ስናየው first at position 5 compare ያደርጋል። ለምሳሌ k አንድ ብትሆን ኖሮ ልክ መጀመሪያ compare ሲያደርግ እዚች ጋር ያገኛትና በቃ አገኘዋት ብሎ ይመለሳል። አምስት ከሆነ ግን ጀስት አንድ አይተሬሽን 2 3 4 5 አይተሬሽን ሄዶ እስካ 5 ቫልዩዋን ያገኛታል ማለት ነው። ስለዚህ ይሄ ማለት ነው ወርስት ኬዝ የምንለው ፋይንድ ላስት ፖዚሽን። ያው እንደምታዩት እዚጋ ላስት ፖዚሽን የሚለው የመጨረሻ ላይ እዚጋ ኤሌመንቱ ሲገኝ ማለት ነው። አቨሬጅ ኬዝ የምንለው ኤን ፕላስ 1 ኦቨር 2 እዚጋ ኤን ስንት ነው ያለን 1 2 3 4 5 ስለዚህ አምስት አለን። 5 ሲደመር 1 6 6 ሲካፈል ለ2 3 ማለት ነው። ስለዚህ አቨሬጅ ኬዛችን እቺ ነች ማለት ነው። 3 ላይ ብናገኝ ማለት ነው ወይም 3ን ፋይንድ ብናደርግና 3ን ብናገኝ አቨሬጅ ኬዝ ብለን እናያታለን ማለት ነው። ስለዚህ while average time seems to be first measure it may be difficult to determine ይሄ ቀላል ስለሆነ ነው መገመት ይቻላል ግን
እና ሪከርሲቭ ፋንክሽን ለምናምን ግን አቨሬጅ ፋንክሽኑን መስራት በጣም ከባድ ነው ማለት ነው። ዲፔንደንስ ኦን ዘ ዲስትሪቢዩሽን አሰምፕሽን ኦፍ አባቭ አናሊሲስ ኢኳሊ ላይክሊ አኒ አት ኤኒ ፖዚሽን ብዙም አይለያዩም። ምክንያቱም ጀስት አንድ ላይ ተገኘ ሶስት ላይ ተገኘ ያን ያህል ዩኒት የለውም። ግን ለስ አንድ ሚሊዮን ቢኖርስ ከአንድ እስከ አንድ ሚሊዮን ቢሆን በጣም ብዙ ኢንፑት እንደዚህ አይነት ሲኖረን ነው በጣም አልጎሪዝም ኤፊሽንሲያቸው የሚለካው ማለት ነው። ወርስት ኬስ ታይም ኢምፖርታንት ይለናል። ወርስት ኬስ ታይም ነው ኢምፖርታንት ወይም አልጎሪዝም አናሊሲስ ያንን ከባዱን ጊዜ መቀነስ ነው። ለምሳሌ ባይናሪ ሰርች አይተን ከሆነ ከሊነር ሰርች በጣም ፈጣን ነው የሆነ ነገር ለማግኘት። ስለዚህ ጀስት የምናያቸው ፎርሙላዎች አሉ። አልጎሪዝም ፎር ታይም ክሪቲካል ሲስተምስ ለምሳሌ ለባንክ ሲስተም ፈጣን መሆን ላለባቸው ነገሮች ለበቃ እንደዚህ ፍጥነት የሚፈልጉ ለእነሱ አይነት አልጎሪዝሞች ወይም ደግሞ ፕሮብለሞች የምንፈልገው አልጎሪዝም በጣም ታይም ክሪቲካል ስለሆነ የዛን ጊዜ በጣም ፈጣን የሆኑ አልጎሪዝሞችን እናመጣለን ማለት ነው። ስለዚህ ታይም ኮምፕሌክሲቲን ስናጠና ኖቴሽኖች አሉ። ቢግ ኦ ኖቴሽን አለ፣ ኦሜጋ ኖቴሽን አለ፣ ቴታ ኖቴሽን አለ። ስለዚህ እነዚህ አራት አይነት ኖቴሽን ማነው ሶስት አይነት ኖቴሽኖች አሉ፣ ተጨማሪም አሉ። አንዳንድ መጽሐፍ ላይ እስከ ስድስትም ያደርሷቸዋል። ቢግ ኦ የሚለውን ሊትል ኦ ሊትል ኦሜጋ ምናምን እያሉ ይጨምሩባቸዋል። እነዚህ የሁለቱ ማለት ነው። ቴታ እንኳን አንድ ነች። ስለዚህ ጀስት ዋናው ሀሳቡ ያለው ግን እነዚህ ሶስቱ ላይ ነው። እነዛ ሌሎቹ ከዚ ድራይቭ የሆኑ ስለሆኑ በቀላሉ መረዳት ትችላላችሁ ማለት ነው። ቢግ ኦ ኖቴሽንን ስናየው ዚስ ኖቴሽን ጊቭስ አፐር ባውንድ ፎር ኦፍ ኤ ፋንክሽን ዊዝ ኮንስታንት ፋክተር አፐር ባውንድ ወይም ወረስት ኬዙን ማለት ነው። ስለዚህ ኢት ኦንሊ ኮንሰርንድ ዊዝ ዋት ሃፐንስ ፎር ቬሪ ላርጅ ቫሊ ኦፍ በቃ ትልቅ ኢንፑት ሲገባለት ምን ይሆናል የሚለውን ማለት ነው። ይህንን ነው በደንብ የምናየው በዚህኛው ኖቴሽን ላይ ማለት ነው። ዘርፎር ኦንሊ ዘ ላርጀስት ተርም ኢን ኤክስፔክትድ ፋንክሽን ኢዝ ኒድድ። ስለዚህ ላርጀስት ተርሙን ነው የምናየው። ቢግ ኦ ስንባል ትልቁን ቫሊው ከሆነ የምንፈልገው ከሆነ ፋንክሽን ላይ ታይም ኮምፕሌክሲቲ ፋንክሽን እናወጣለን እናያለን። እሱን ካወጣ ነው ላይ ላርጀስት ተርሙን ነው የምንይዘው ማለት ነው። ምክንያቱም ትልቁን ስለምንፈልግ ለስቴ ለምሳሌ አሁን ኦፕሬሽን ኦፍ አልጎሪዝም ኒድስ ኤን ስኩዌር ማይነስ ኤን ይፈልጋል እንበል የሆነ አልጎሪዝም ማለት ነው። ስለዚህ ኤን ሲግኒፊካንት ነው ወይም ደግሞ ኤን ስኩዌር ይበልጣል። ለምሳሌ ሁለቱም ላይ አንድ አንድ ብናስገባ እኩል ይሆናሉ። ሁለት ሁለት ብናስገባ ይሄ እጥፍ ይሆናል። ሶስት ሶስት ብናስገባ እጥፍ ይሆናል። አስር አስር ብናስገባ ኤን ይችኛው አስር ነች፣ ይሄኛው መቶ ነው። ስለዚህ በጣም እያደገ የሚሄደው ይኛው ኤን ስኩዌሩ ስለሆነ ኤንን ኢግኖር አድርገን ጀስት ኤን ስኩዌርን ብቻ እንወስድ እና የዚህ አልጎሪዝም ቢግ ኦ ስናየው ቢግ ኦ ኦፍ ኤን ስኩዌር ይሆናል ማለት ነው። ስለዚህ ቢግ ኦ ኢዝ ሜንሊ ኮንሰርንድ ዊዝ ላርጅ ቫሊውስ ኦፍ ኤን፣ ለትልቅ ቫሊው ኦፍ ኤን ብቻ ነው ኮንሰርን የሚያደርገው፣ ሌላ አያስብም ማለት ነው። ለሴ ፋንክሽን ኦፍ ኤን አለን እዚህ ጋር እንደምታዩት ቢግ ኦፍ ጂ ኦፍ ኤን ነው። ጂ ኦፍ ኤን የሚለው ጀስት ሊዲንግ ኮፊሽንት ነው። ጂ ኦፍ ኤን ማለት ከፋንክሽን ኤን ላይ ማለት ነው። ኢፍ ዜር ኢዝ ፖዘቲቭ ኮንስታንት ኤን ኦ ወይም አንድ ኤን የሚባል ፖዘቲቭ ኮንስታንት ካለ ሰች ዛት ቱ ዘ ራይት ኦፍ ኤን ኦ ከኤን ኦ ራይት ነው የሚሆነው። ለምሳሌ ስሪ ኤን የሚባል ፋንክሽን ቢኖረን ዚጋ ነው ትል ስሪ ኤን ብንባል ኤን ቫሊዩ የሚሆነው ያው ኤን ኢንፑት ከዜሮ ጀምሮ ጀስት እንደውም ዜሮ ኢንፑት የለም ከአንድ ኢንፑት ጀምረን ብንሄድ እና አንድ ኢንፑት ብናስገባ ሶስት፣ ሁለት ብናስገባ ስድስት፣ ሶስት ብናስገባ ዘጠኝ እያለ ነው የሚሆነው። ስለዚህ እዚጋ በኤክስ አክሲስ እንደዚህ ፕሎት ብናደርገው የሚጀምረው ከስሪ ነው ማለት ነው። ስለዚህ እቺ ኮንስታንቷ ያን ያህል ፌክት የላትም። ጀስት የሚጀምርበትን ቦታ ነው ቱዘር ራይት የሚለው ይሄ አሁን ራይት ነው የሚባለው ይሄ
ወደ ቀኝ ማለት ነው ስለዚህ ከዚህ ጀምሮ ያለውን ብቻ እናስባለን ስለዚህ c of g of n እናደርጋለን c ማለት እቺ ኮንስታንት አለች ለምሳሌ እዚህ ጋር 3 ማለት ነው 3 of g of n እንለው እንችላለን ማለት ነው big notation ስናይ ፋንክሽኑን መፈለግ ጀስት ብዙም አይፈልግም ያን ያህል ከባድ አይደለም አንድ ሁለት ምሳሌ ካያችሁት በኋላ ቀላል ይሆናል ማለት ነው ስለዚህ find specific constant c constant ያስፈልገናል no for which inequality holds ለምሳሌ እዚህ ጋር እንደምታዩት the following points are factors that you can use for big of n problem big of n ስንወጣ የሚያጋጥሙ ፎርሙላዎችን ምን ፈታባቸው ቫልዩስ ናቸው ለምሳሌ 1 less than n 1 less than or equal to n for all n greater than or equal to 1 አንድ የሚያጋጥመን ይሄኛው ነው ሁለተኛ ደግሞ n less than or equal to n square እስቲ n square ነጭ ስለዚህ እስቲ እናስተላልች n square ነጭ እቺ for all n greater than n እዝጋ 2n less than n factorial for all n greater than 4 እንዝን ያስተ ሸምግሏቸው ብዙ ጊዜ የማይጠፉ ናቸው log 2n log in base 2 ማለት ነው base 2 ነች እቺ በነገራችን ላይ ኮምፒውተር ሳይንስ ላይ ሎጋሪዝም ጀስት ሶፍትዌር ሌቨሉት አጠቃላይ ይሄ ከኮምፒውተር ጋር የተያዙ ሎጋሪዝሞች ቤዛቸው ልክ እንደ ማቴማቲክስ 10 ሳይሆን 2 ነው እነዚህን በደንብ ወቁ ስለዚህ log n ብትባሉ ጀስት in base 2 ነው in base 10 አይደለም ኮምፒውተር ሳይንስ ላይ ማለት ነው for all n greater than or equal to 2 n less than n log n in base 2 ነው ለማለት ነው ስለዚህ for all n greater than 2 ማለት ነው ስለዚህ the gross rate of the sum of terms is gross rate of its fastest growing term ምንየው gross rate fastest growing ወይም ደግሞ ትልቅ value ወይም ትልቅ square ያለውን ነው ማለት ነው ኮንስታንቶቹ just ignore እናደርጋቸዋለን ምንም አስፈልጉንም ማለት ነው ስለዚህ the rate ወይም ደግሞ gross rate of polynomial is given by the rate of leading term leading term ማለት ትልቅ power ያለው ማለት ነው ከኤክስፕሬሽኑ just በማትስ ላይ እንደምናቀው ስለዚህ እዚህ ጋር n of square ይሆናል ማለት ነው የዚ big of n ከተባልን እንደምታዩት እዚህ ጋር n of n cube ይሆናል ማለት ነው እቺ እንደምታዩት ስለዚህ if f is a polynomial with degree d then big of n degree d ወይም ዲግሪ ማለት ትልቁ ፓወር ያለው በፖሊኖሚያል ፋንክሽን ውስጥ ነው ጀስት ከማትስ ክላስ አስተዋሳችሁት ከነበረ ስለዚህ ዲግሪ d ካለው ኮምፕሌክሲቲ ወይም ደግሞ big of n ኖቴሽኑ n the power of d ይሆናል ማለት ነው እዚህ ጋር አንድ ምሳሌዎች ናቸው የbig of n ለተባባችሁ የምትችሉ ምሳሌዎች ትንሽ ጠቅሰ ለመጥቀስ ሞክሬያለሁ n log n የሚባል አለ just constant የምንለው አለ radical linear just algorithm ማለት ሎጋሪዝም ነው ይሄኛው ከዚህኛው ጋር ትንሽ ይለያያል ይሄኛው n log n ሲሆን ይሄኛው log n ነው እዚጋ ፖሊኖሚ ያለው n ስኩዌር ነው ምክንያቱም ሊዲንግ ኮኤፊሺየንቱ n ስለሆነ እዚጋ n ኪዩብ ነው እንደምታዩት እዚጋ ይሄኛው just n of n እንለዋለን እዚጋ ሊዲንግ ኮኤፊሺየንት ስለሆነ ትልቅ ቫልዩ በጣም ድግግ ሊያሳይ የሚችል ስለሆነ እያንዳንዳቸውን ታይም ኮምፕሌክሲቲ ኦፍ big of n እዚጋ እንደምታዩት እዚጋ ለማስፈር ሞክሬያለሁ እዚህ እያንዳንዳቸውን ባናያቸው ግን ትንሽ ምሳሌ አውጥተን ለሁሉም እናያለን ማለት ነው ማይክል ላብ ወደ ቀጣይ ከማለፋችን በፊት ላይክ ኮሜንት እና ሰብስክራይብ በማድረግ ተባበሩን አንድ ላይክ ባደረጋችሁ ቁጥር የዩቲዩብ አልጎሪዝም የቻናላችንን ተደራሽነት በአንድ እንዲጨምር ይረዳናል ሁለተኛ የምናየው ኦሜጋ ኖቴሽን ነው ወይም ቢግ ኦሜጋ የምንለው ማለት ነው ይሄ ጊቭስ ኤ ሎወር ባውንድ
ويزن كونستانت فاكتور لور باوند ميلان عارف انبوت ساتانو وهم ادل بالنبالو تولو يعني الالغوريزم ران ارغو ميجرسبت لور باوندو معناتنو ينيو بيك اوف اف اوف ان معنات بيك اوميجا اوف جي اوف ان بلانس كا نوت على معناتنو زي كا قدام ندينو بوزيتيف كونستانت ان او ان سي ساج ذات تو ذا رايت اوف ان او جست ان متيو تاون كانت سي بينورن سي ويم دمو فور اكس سكوير بينورن يونا فانكشن جست فور اكس سكوير يون جست فور جست غاتو نو سلازي كازي جامرو نو تو ذا رايت انا مناسبو سي كونستانت نوتا كازي جامرو يالون سلمناسب always lies on or above C of n. كازي تجمرو ويم كازي بلاينو مالتني ميهون سرزي يهين بدم مايت انجل علم مالتنو زغان لما تاوت this notation تيتا من لو دقمو ويزي constant factor تيتا مالت بولت constant factor ان ميبال فاليو አለን እንደምታዩት ان ማለት ጀስት የራሱ ማለት ነው በሁለት ኮንስታንቶች መካከል በሲ1 እና በሲ2 በሚባሉ ኮንስታንቶች ውስጥ to the right of n o value of always lies between በነዚህ ውስጥ ላይ የሚያደርግ ፋንክሽን ካየኑ ኢንክሉሲቭ ማለት ነው እነዚህን የሚጨምራል ራሳቸውን ኮንስታንቶቹን ይጨምራል በነዛ መካከል የሚሰራ አንድ እንደማለት ነው ለምሳሌ አሁን big theta ሚለውን በግራፍ አይተን ምን ነው ተመልከቱ c2 አለች እዚች ጋር አንዱ ፋንክሽን ነች አንድ ኮንስታንት c1 n ቫልዩዎችን እንደምትታዘዝ እዚች ጋር ነች እቺኛው ግራፍ እዚች ጋር ታገኛለች እዚችኛው ጋር ደግሞ እዚች ጋር ታገኛለች ስለዚህ እዚች ጋር ትገናኛለች ስለዚህ n ቫልዩ እቺ ከሆነች በሁለት ኮንስታንቶች መካከለ c2 እና c1 በነዚህ በመጠቀም ቴታ ድራይቭ ማድረግ እንችላለን ማለት ነው ሁለተኛው ስጋ big o less ነው ደግሞ just big o ማለት worst case ነው ማለት ስለዚህ just above ነው ማለት ወይም ከፋንክሽኑ በላይ ያለውን ብቻ ስለሆነ ምናየው እዚህ ጋር c of g of n አለች አንደኛው ፋንክሽን እዚህ ጋር ነው የምትይው እዚህ ጋር የሚገናኙ ፓርት አለች እዚህ ጋር ስለዚህ እዚህ ጋር n n input just minimum input ሊሆን ይችላል ይሄ ስለዚህ ቢኖረን n constant ስለዚህ ምን ያህል አለን የሚለውን እናያለን እዚህ ጋር ደግሞ big omega i mean big ስናይ እንደምታዩት lower ነው ነው ፋንክሽን ይሆንና ግን constantዎች ነች እዚህ ጋር እንደምታዩት ስለዚህ big theta's name constant ከላይም ቦታችን ይኖረናል big o's name constant above the function ብቻ ነው የሚኖርን big theta's name ደግሞ constant joven የሚኖርን below the function ይሆናል ማለት ነው common functions አሉ big o ላይ ገባ ብዙ የሚያጋጥሙ ፋንክሽኖች አይነቶች ናቸው just እነዛን ምናየው ማለት ነው constant complexity አለ constant complexity ማለት a performance of if what does not change with increase of input size in size inputachin biçemirim baçemirim algorithmachin constant ነው ወይም ሁልጊዜ ተመሳሳይ ነው አይቀየርም ማለት ነው linear ምንለው ደግሞ algorithmachin size input n በጨመረ ቁጥር አብሮ ፐርፎርማንሱም እንደዛው የሚሆን ከሆነ ማለት ነው logarithmic complexity ምንለው ደግሞ performance increase in algorithm we ask increase the input data input data በጨመረ ቁጥር አብሮ ፐርፎርማንሱም ይጨምር ካለ ለምሳሌ logarithm in base 2 ስለዚህ እንደምታዩት አለ logarithm in base 2 ማለት ያው በማትስ ፎርሙላ ማለት log 10 in base n i mean in base 10 log 2 in base 10 እንደማለት ነው ይሄን ስ ፋክተራይዝ እናደርገው ስለዚህ n ስናካፍለው
ይቺ ማለት ቴን ኢንቨስቱ ማለት በጣም ትንሽ ቫልዩ ነው የሚሆነው ወይም እያደገ ነው የሚሄደው። እዚጋ ኤን ቫልዩ ይኖረናል። ይህንን ጀስት በማቴማቲክስ ፎርሙላ ማረጋገጥ ይቻላል ማለት ነው። ሌላው የምናየው ደግሞ ፖሊኖሚያል ነው። ፖሊኖሚያል ማለት ጀስት ፖሊኖሚያል ፋንክሽን ሆነ ማለት ነው። ወይም የሆነ ኤክስ ኢን ዘ ፓወር ኦፍ የሆነ ወይም ኤን ዘ ፓወር ኦፍ የሆነ ነገር ፖሊኖሚያል እናድርጓል። ይሄ ደግሞ ዘር ፐርፎርማንስ ግሮስ ኢን ፖሊኖሚያል ሬት አኮርዲንግ ቱ ዘ ኢንፑት ዳታ፣ እንደ ዳታው መጠን አብሮ ፐርፎርማንሳቸውም እየተቀየረ የሚሄድ ከሆነ ማለት ነው። ኤክስፖኔንሻል ኮምፕሌክሲቲ የምንለው ደግሞ አለ። ኤክስፖኔንሻል ኮምፕሌክሲቲ ደግሞ ዘ ወርስት ኬዝ ኤንድ መስት ቢ አቮይድድ ኢፍ ፖሲብል። ኤክስፖኔንሻል ማለት የሆነ ጀስት ኤን ዘ ፓወር ኦፍ ቱ ምናምን ሳይሆን ቱ ዘ ፓወር ኦፍ ኤን ምናምን እንደማለት ነው። ስለዚህ ፎር ስሞል ኢንክሪመንት ኢን ኢንፑት ዳታ ዜር ፐርፎርማንስ ግሮስ ኮንሲደሪንግሊ፣ ወይም ትንሽ ኢንፑት ሳይዝ በጨመረ ቁጥር ኮምፕሌክሲቲያቸው ወይም ደግሞ ፐርፎርማንሳቸው በጣም እያደገ ነው የሚሄዱ አብሮ፣ ወይም በጣም ስሎ እየሆኑ ይሄዳሉ ማለት ነው በሌላ ቋንቋ። ስለዚህ ኦርደር አላቸው እያንዳንዱ ቢግ ኦርኒቴሽኖች ቅደም ተከተል አላቸው ቤስድ ኦን እንትን ማለት ነው። በጣም አሪፍ የሚባለው ኮንስታንት ኮምፕሌክሲቲ ያለው ወይም ቢጎ ኦፍ ዋን ማለት ነው። ወርስት የሚባለው ደግሞ ቢጎ ኦፍ ኤን ስኩዌር ወይም ደግሞ ኤክስፖኔንሻል ኮምፕሌክሲቲ የምንለው ማለት ነው። በመሀል ጀስት ሊኒየር ኮምፕሌክሲቲ ነው ለሁለቱም አሪፍ መሀል ላይ ያለው ወይም ደግሞ ሚድ ተርማችን ማለት እንችላለን። በሶስት ግን ብዙ አሉ። ሎግ ቱ ኢን ሎግ ቱ ቤዝ ኤን የምንለው አለ፣ ወይም ኦፍ ሎግ ኦፍ ሎግ ኤን የምንለው ማለት ነው። ኦፍ ሎግ ሎግ ኤን የምንለው አለ። ሁለተኛ ደግሞ ሎግ ኦፍ ኤን የምንለው አለ። አነባቡም አላቸው እዚጋ ተመልከቱት። ሎጋሪዝሚክ ኮምፕሌክሲቲ የምንለው ኮምፒውተር ሳይንስ ላይ እንዳልኳችሁ ኢንቤስቱ ነው። እዚጋ ኤን ኦፍ ሎግ ኦፍ ኤን አለ። እዚጋ ኳድራቲክ ኮምፕሌክሲቲ መቼም ታውቁታላችሁ። ካድራቲክ ኮምፕሌክሲቲ፣ ኪዩቢክ ኮምፕሌክሲቲ እያልን የምንገልጽባቸው መንገዶች አሉ። ስለዚህ እነዚህ ኦርደር ናቸው፣ ወይም ይሄ ኢንክሪዚንግ ኦርደር ነው የተደረደሩት። እንደዚህ ወደታች እየሄድን ስንሄድ ኢንክሪዚንግ ኦርደር ነው የተቀመጡት ማለት ነው። እነዚህን በደንብ ልትረዱ ይገባል። ማንኛው ነው ምርጫ ላይ ሊመጣ ይችላል። ማንኛው ነው በጣም ሞር ጊዜ የሚፈልግ ከተባላቸው አሁን እዚጋ ኤክስፖኔንሻል ኮምፕሌክሲቲ በጣም ጊዜ ይፈልጋል ከኮንስታንት ኮምፕሌክሲቲ አንጻር ማለት ነው። ጀስት በግራፍ ፕሎት ብናደርገው እዚጋ እንደምታዩት ቢግ ኦፍ ኤን ስኩዌር አለ፣ እዚጋ ኤን አለ፣ እዚጋ ኤን ሎጊን አለን፣ እዚጋ ኤን አለን፣ ሎጊን አለን። ሎጊን በጣም ትንሽ እንደምታዩት ኢንፑት ሳይዝ ነው። ይሄ ኢንፑት ሳይዝ ነው። በዚህ በኩል ያለው እየጨመረ የሚሄደው በዚህ በኩል ደግሞ ታይም አለን እና ኢንፑት ሳይዙ በጨመረ ቁጥር ምን ያህል ነው ልዩነቱ የሚለውን ጀስት በዚህ መት ይችላል። አሪፍ የሚባለው ሎጎ ኦፍ ኤን ነው ማለት ነው። ከኮንስታንት ኮንስታንት ማለት ጀስት ላይ የሚያደርግ ነው፣ ወይም ሆሪዞንታል ላይ የሚያደርግ ፋንክሽን ነው፣ ወይም እንደዚህ ቀጥ ያለ እንደማለት ነው። አሁን ሃው ቱ ዲተርማይን ኮምፕሌክሲቲ፣ እስካሁን ስለ ቢግ ኦርኒቴሽኖች ኮምፕሌክሲቲ ምን ምን አይነት እንደሆኑ አየን። አሁን ደግሞ ኮምፕሌክሲቲን እንዴት ማግኘት የምንችለው የሚለውን ነው የምናየው። ኮምፕሌክሲቲን ለማግኘት የሆነ ፒስ ኦፍ ኮድ ቢሰጠን ልንከተላቸው የሚገቡ ሩሎች አሉ። የመጀመሪያው ሲኩዌንስ ኦፍ ስቴትመንት ነው። በፕሮግራሚንግ ውስጥ ለምሳሌ ኤ ታይምስ ቢ ሲ ታይምስ ዲ ምናምን እያልን ምንላቸው ከሆነ እነሱ እንደ አንድ እንቆጥራቸዋለን። እያንዳንዳቸውን እንደ አንድ ቆጥረን ለሴ ኬ ድረስ ስቴትመንቶች ቢኖሩ ኬ ኤለመንት ይኖረናል፣ ወይም ቶታል ታይሙ በመደመር ነው የምናገኘው። እዚጋ እንደምታዩት እስከ ኬ ድረስ በመደመር ቶታል ታይሙን ማግኘት እንችላለን ማለት ነው። ለምሳሌ አስር ስቴትመንት ካሉት ቶታል ታይሙ ቴን ይሆናል ማለት ነው። if each statement is simple only involves basic operation በነገራችን ላይ ኦፕሬሽን መስራት አለበት then the time for each statement is constant and total time is also constant
ለምሳሌ ቀደም አቨሬጅ ያወጣንበት መንገድ ቢኖር አሁን ለምሳሌ እሱን ብናየው ሪል ለማድረግ አንድ ኤክስኪዩት እናደርጋለን ሁለተኛውን ስለዚህ 3 አለን ፕላስ ከዛ ደግሞ ያንን አቨሬጁን ለሰሙን ለመስራት አንድ አቨሬጁን ለመስራት ሁለት ስለዚህ ያንን ያረግን እንደምራቸዋለን ከዛ በኋላ ኢን ኮምፕሌክሲቲው ማግኘት እንችላለን ማለት ነው ሁለተኛው ደግሞ ኢፍ ኤልስ ስቴትመንት ካለን ኢፍ ኮንዲሽን ብዙም ሊኖርን ይችላል ኢፍ ኤልስ ኢፍ ምናምንም ብዙ ሊኖር ይችላል እንደዚህ አይነት በሚኖርን ጊዜ አይዘር ሲኩዌንስ 1 ኦር ሲኩዌንስ 2 ኤም ደሞ ብዙ ኮንዲሽን ካለው ደሞ ሲኩዌንስ 3 ሲኩዌንስ 4 ምንድነው እንችላለን ከነዛ ውስጥ ወርስት ታይም ያለው ወይም ደግሞ ከሁለቱ ደካማውን እናያለን ማለት ነው ወይም ደግሞ ባጭሩ በማቴማቲካል ፋንክሽንስ እንገልጸው ማክስ በሚባለው ማለት ነው ወይም ከሁለቱ ታይም ኮምፕሌክሲቲ ማክስ ያለው ማለት ነው ታይም ኮምፕሌክሲቲ ኦፍ ሲኩዌንስ 1 ኮማ ታይም ኮምፕሌክሲቲ ኦፍ ሲኩዌንስ 2 ብለን ከሁለቱ ትልቅ ያለውን እንጠቀማለን ማለት ነው ለአናሊሲሳችን ማለት ነው ምክንያቱም ወርስት ኬዝ ነው የምናየው ብያቸዋለሁ ቢግ ኦን ኢንቲሽል ሲኩዌንስ 1 ኦፍ ኤን ነው ሲኩዌንስ 2 ደግሞ ኦፍ 1 ነው ወይም ይሄኛው ኮንስታንት ነው ይሄኛው ሊኒየር ነው ማለት ነው ስለዚህ አሁን የዚህን ቢግ ኦፍ ኖቴሽን አውጡ ብንባል ጀስት የምንወስደው ኤን ነው ምክንያቱም ኤን በቅድም ባየነው ሲኩዌንስ መሰረት ስለሚበልጥ ስለዚህ አልጎሪዝማችን አናሊሲስ እናደርገው ቢግ ኦፍ ኤን ይሆናል ማለት ነው ሌላኛው ሉፕ ነው ሉፕ ኤክስኪዩትስ ኤን ታይምስ ሶ ዛት ሲኩዌንስ ኦፍ ስቴትመንት ኦልሶ ኤክስኪዩትስ ኤን ታይምስ ለምሳሌ እቺ 5 ብትሆን እቺ ከላይ ያየናት እቺ ኤን ቫልዩ 5 ብትሆን ይሄ ሉፕ አምስት ጊዜ ራን ያደርጋል ማለት ነው 0 ላይ 1 ላይ 2 ላይ 3 ላይ 4 ላይ ራን ያደርጋል 5 ላይ ራን ያደርጋል ምክንያቱም አምስት ያንሳል ከአምስት ሲል እዚጋ ጀስት ፎልስ ስለሚሆን ይሄ ስቴትመንት ኤክስኪዩት አያደርግም ነገር ግን ኤን ታይምስ ጊዜ ኤክስኪዩት ያደርጋል ማለት ነው ስናየው እዚጋ እንደምታዩት ሲንስ ዊ አስቱም ዘ ስቴትመንት አር ኦፍ 1 ወይም እነዚህ ምናቸው ስቴትመንቶች ሁሉም ኦፍ 1 ናቸው ወይም ኮንስታንት ኮምፕሌክስ ያላቸው ዘ ቶታል ታይም ፎር ዘ ሉፕ ስናገኝ ጀስት ማባዛት ነው ጎን ለጎን ካገኘናቸው ወይም በቅደም ተከተል ካገኘናቸው መደመር ነው ግን አንዱ በአንዱ ውስጥ ከሆነ የሚገኘው ማባዛት ነው የምንጠቀመው ወይም እንደዚህ በቅንፍ ውስጥ ከሆነ ያለው እንደምታዩት እዚህ ውስጥ በቅንፍ ውስጥ ነው ያለው ስለዚህ ይሄንን 5 ታይምስ 1 ወይም ደግሞ n ታይምስ ፒክ ኦፍ 1 በማለት አሁንም ላርጅስቱን ስለምንወስድ ወይም ማንኛውም n ቫልዩ በኮንስታንት ሲባዛ ያው n ስለሆነ ኦቨርኦል ወይም ደግሞ ቢግ ኦ ኤን ወይም ሊኒየር ይሆናል ማለት ነው። እዚህ ጋ ኔስትድ ሉፕ ይኖራል ወይም በአንድ ሉፕ ውስጥ ሌላኛው ሉፕ እንስ ጋር እንደምናየው እዚህ ጋ የውጭኛው ሉፕ አለን ሌላ ደግሞ ከውስጥ ሌላ ሉፕ አለን እዚህ ጋር እንደምታዩት እንደዚህ አይነት ፋንክሽን ቢኖርን ደግሞ ጀስት አውተር ሉፕ ኤክስኪዩትስ ኤን ታይምስ እዚህ ጋር እንደምታዩት ኤን ታይምስ ኤክስኪዩት ያደርጋል every time the outer loop execute and outer loop execute ያደርጋል ይሄኛው ደግሞ m times execute ያደርጋል ይወስተኛው ማለት ነው ስለዚህ i 0 እንደሆነ ይሄን ጊዜ m ጊዜ execute ያደርጋል i 1 ሲሆን ይሄኛው m ጊዜ execute ያደርጋል ስለዚህ whenever i በሰራ ቁጥር እዚጋም m ሙሉ በሙሉ execute ያደርጋል ስለዚህ እዚህኛውን execution ስናደርግ እንዳልኳችሁ አንዱ በአንዱ ውስጥ የሚገኝ ከሆነ ማባዛት ነው ስለዚህ n times m ሚል ፎርሙላ እንጠቀማለን ማለት ነው ስለዚህ big of ወይም ደግሞ time complexity n times m ብለን ማግኘት እንችላለን ማለት ነው ስለዚህ እዚህ ጋር ማየት የምንችለው ነገር the inner loop also executes n times ቢሆን m የውጨኛውም የውስጠኛውም n times ከሆነ ኤክስኪዩት የሚያደርጉት እዚህ ጋር m ሳትሆን n ብትሆን just ምን ይሆናል መሰላችሁ the total complexity of two loops is n square ወይም ማባዛን ነው ብያቸዋለሁ n times n ሲሆን just big of n square
እናገኛለን ማለት ነው። statement with method calls ወይም method function ማለት ነው። እንደሱነት statementዎች ቢኖር ደግሞ እንዴት ነው complexity የምናደርገው ማለት ነው። እዚጋ complexity of statement includes complexity of method call ያንን ሜተዱን just call ያረግንበት እሱን እንጨምራለን። plus ደግሞ የሜተዱ አለ ሜተድ ውስጥ ለምሳሌ የሆነ ነገር ቢኖርን ያንን ሜተድ call ያረግንበት አንድ plus ደግሞ እዛ function body ውስጥ ያሉት ነገሮች ማለት ነው። ስለዚህ assume that you know that method f takes constant time constant time ከሆነ የሚወስደው ወይም ፋንክሽኑ constant time የሚወስድ ከሆነ that g takes ደግሞ linear የሚወስድ ከሆነ ደግሞ g the value of its k parameter ስለዚህ የመጀመሪያው big of 1 ይባላል ሁለተኛው ደግሞ big of n ብለን እናወጣለን ማለት ነው። እዚህ ጋር ለሩፕም ተመሳሳይ ነው የሚሰራው። አንድ ሉፕ ኤክስኪዩት ባረገ ቁጥር እቺን ፋንክሽን ነው የሚጠራው ወይም ሉፑ ሁልጊዜ እቺን ፋንክሽን እየጠራ ነው። just ምናልባት ፓይተን የተማራችሁ ትንሽ ግራ ሊገባችሁ ይችላል። ሲ++ ላይ ግን ይሄ ይሰራል። ስለዚህ has a complexity of n square ምክንያቱም እዚህ ጋር n አለን እዚህ ጋርም ደግሞ complexity of n አለን እና አባዛችኋለን ምክንያቱም ይሄ g of n በfor loop ውስጥ ስላለ just a calibration ውስጥ እንደተቀመጠ አስቡት። ያው ለአንድ statement ሲሆን calibration አያስፈልግም። ስለዚህ n square ይሆናል ማለት ነው። ከዛ በኋላ the loop executes n times each call g of n its complexity of n ስለሆነ time complexityያችን big of n square ይሆናል ማለት ነው። complexity practice questions አሉ። ከዛ በኋላ ጥያቄዎችን ነው ማለት ነው በደንብ የምንሰራው። ለምሳሌ choose the following call fragment እነዚህን ሁለቱን time complexityያቸውን አውጡ ከተባለን just እንዳልኳችሁ በቀደም ተከተል የተቀመጡት አንዱ ካለቀ በኋላ ነው አንድ execute የሚደረገው እንጂ ይሄኛው for loop እዚህኛው for loop ውስጥ ስለማይገኝ just እዚህ ጋር መደመር እንጠቀማለን ወይም ደግሞ ማክሱን የምንወስድበት ማማራጭ አለ ወይም ደግሞ ቢገሩ ማናቀው ከሆነ እዚህ ጋር ለምሳሌ ስቴትመንቶቻችን ትንሽ ከሆኑ ወይም ከm እና ከn የሚበልጡን ካላወቁ ነው just ማክሲመም እንወስድበት መንገድ አለ። እዚህ ጋር እንደምታዩት ከሁለቱ ከm እና ከn ማክስ ቫልዩ ያለውን እንወስድበት አለ ማለት ነው። ስለዚህ ይሄ ኤክስፕሬሽን ተመሳሳይ ወይም ደግሞ to n ልንለው እንችላለን ወይም ሁለቱም n ከሆነ ሁለቱም n ጊዜ ራይት የሚሆኑ ከሆነ ወይም የሚሆኑ ከሆነ m ቫልዩም n ቢሆን እስጋ just n plus n is equal to tn ይሆናል። ከዛ ኮንስታንቱን እቺን እንጥላትና just big of n ይሆናል ማለት ነው ታይም ኮምፕሌክሲቲያችን። እዚጋ ደግሞ አንድ ሉፕ በአንድ ሉፕ ውስጥ አለ እዚጋ እንደምታዩት እዚጋ እዚጋ አንድ ሉፕ ያበቃል። ሌላ ሉፕ አለን ደግሞ ውስጥ ላይ ሌላ ደግሞ ተጨማሪ ከውጭ ሌላ ሉፕ አለን። እዚጋ ምን አደረገው እነዚህን ሁለቱን ማባዛት እንጠቀማለን። ከዚህ ያገኘውን ቫልዩና ከዚህ ያገኘውን ደግሞ በመደመር እናገናኛለን ማለት ነው። ስለዚህ መጀመሪያው n ስኩዌር አለው first loop ቀጣዩ loop ደግሞ n አለን። ስለዚህ ስንደምረው ወይም n ስኩዌር plus n አይደመርም ያው እንደምታውቁት የማቴማቲክስ ፎርሙላ ነው። ስለዚህ n ስኩዌር plus n ይሆናል ማክሲመም ስንወስድ n ስኩዌር ሆነ ማለት ነው። ወይም እዚህ ጋር እንደምታዩት ማክሲመም ስንወስድ በቢግ ኦፍ ኖቴሽን መሰረት just time complexity of n ይሆናል ማለት ነው። እዚህ ጋር ሌላኛው የውጩ ነው የውስጡ በn ነው ለምሳሌ ቅድም ስናወራ የነበረው ይሄኛውም n ጊዜ ኤክስኪዩት ያደርጋል ይሄኛውም n ጊዜ ኤክስኪዩት ያደርጋል። ስለዚህ ተመሳሳይ ጊዜ ነው ኤክስኪዩት የሚያደርጉት እና when either 0 or any times ስለዚህ አሁን ምን ይሆናል
تمتود n سكوير يونال مالذي ما بزانو بيجاكوالو n times n سنادرغو n سكوير يونالنا big of n سكوير يونال مالذي نو time complexity. As again for each of the following loops which method calls determine overall complexity وهم overall complexity يجون سنناي لا a وهم نمو a لا each call to fj mipal function calls another is o of 1 binoro wem constant time complexity binoro execute n times biadrg selezi n times o of 1 sinadrgo just band si ba zamaninyom value liyinne selelelo time complexity big o of n wem linear yonal malatno bi degmo the first loop executes J0 takes no operation. M minimum operation by host. Katai and you stall. Sazi, A major shale. A n name must to marathon. Sazi, n times n. N square on our marathon. Just detail. Bakalalu master just left a lacuno. Each operation meter. OMG lay. Silem and neo marathon. K loop executes n times. We do not know the relative size of k. K in the one log and k. So that's the overall complexity on the magnet. Just my bazaar. Undo bounds the same again. Managok on just a bastard. N times k plan. Go notation on Naska with Alan Malatino. Zika. Yes, around the manga to Nishla Yetilal. In the Missalin Negarokulacho. And then. የድሮ ኮርሶች ወይም ድሮ አሁን ክላስ ላይ ተማርንበት ኮርስ እንደዚህ አይነት ነገር ናቸው ኤክስኪዩቲቭ ስቴትመንቶችን ብቻ ነው ለቪጎ ኖቴሽን የምንቆጥረው ብለናል ግን አንዳንድ መጽሐፎች አሳይመንት ኦፕሬተርንም ይቆጥራሉ እዚህ ጋር እንደምታዩት እነዚህን ይቆጥራሉ ጀስት ሲን እና ሲኦት ይቆጥራሉ ሪድ እና ራይት ስናደርግ እነዚህ ይቆጥራሉ ግን እነዚህ አሳይመንት ኦፕሬተሮችን ምናምን ይቆጥራሉ እዚህ ጋር እንደምታዩት ቢጎ ወይም ደግሞ ቢጎን አገኙ ብንባል ጀስት ኤን ነው የሚሆነው ወይም ሊኒየር ነው የሚሆነው ግን ቱ አሳይመንት ስቴትመንትስ እዚህ ጋር እንደምታዩት ቱ አሳይመንት ስቴትመንትስ እነዚህ ሁለቱ ነው ዋን ፎር አውትፑት ስቴትመንት ይሄው እዚህ ጋር ሲ አውት ላል ነው ዋን ፎር ኢንፑት ስቴትመንት ከዛ ኢን ፎር ሉፕ ወይም ደግሞ እዚህ ሉፕ ውስጥ ደግሞ ስንገባ ዋን አሳይመንት ኦፕሬተር ይላል እቺን ማለት ነው አይ ዲ ኢኳልስ ቱ 0 ያለው እቺን ይጠቀማል ከዛ n+1 ቴስትስ n+1 ቴስት ማለት ጀስት አሁን 0 n 3 ብትሆን ጀስት እንደምሳሌ 0 ከዛ ይሰራል ቼክ ያደርጋል አንድ ቼክ አደረገ ከዛ 1 ትሆናለች ከዛ በኋላ ይሰራል ቼክ ያደርጋል አሁንም ሁለተኛ ቴስት አደረገ አሁንም ሶስተኛ ቴስት ያደርጋል ስለዚህ መስራቱን ለማወቅ ሶስት ጊዜ ፕላስ ደግሞ ፎልስ የሚሆንበት መጨረሻ ላይ ወይም አይ ኢዝ ኢኳልስ ቱ 3 ስትሆን እዛ ድረስ አራት ቴስት ያደርጋል ማለት ነው ስለዚህ በአጠቃላይ n+1 ቴስት ያደርጋል ስለነተውት አንድ የጨመረበት ምክንያት ፎልስ የምትሆንበት አንድ ስቴትመንት አለች የሷም ጭምር ማለት ነው ከዛ n increments n increment ማለት እዚህ ጋር plus 1 እያለ ነው የሚሄደው በመጀመሪያው ሉፕ አይጨምርም በሁለተኛው ይጨምራል በሶስተኛው ይጨምራል በአራተኛው ይጨምራል ስለዚህ n increment ያደርጋል ማለት ነው ከዛ በኋላ ደግሞ ሉፕ ውስጥ ስንገባ n loops of two unit of assignment in addition እዚህ ጋር አንድ ስቴትመንት አለ ለምታዩት ስለዚህ ይሄ እንደ n ወይም ደግሞ 1 ይዛለን ከዛ በኋላ one for return statement እዚህ ጋር እንደምታዩት return የሚባል ደግሞ statement አለ ስለዚህ ይሄንንም እናደርግና ሁሉንም መደመር ነው ማለት ነው ከዚህ ውስጥ ካሉት ውስጥ ጋር እቺን just band ቅንፍ እንይዛታለን for loop ውስጥ ያሉትን and ሲደመር አንድ ሲደመር አንድ ሲደመር አንድ እዚህ ጋር አራት አንዶች እንደመረን እንደምታዩት ከዛ for loop ውስጥ መጣን for loop ውስጥ ለዚች ለአሳይመንቷ አንድ ፕላስ ለዚች ለእንትኗ ወይም ለ
condition check لميادرقبت n plus 1 plus كذا ل increment لميادرقبت n نرقلن كذا plus 2n 2n ميلو يزيكي نو 2n of assignment نو 2n plus 1 دمو لزيكي ل return statement ترقل n كدم مرموالا بكدم تكتل نجرس هالن مالتنو كذا مجرش هالي 4n يونن مجرش ها فورمولا big of n يونن مالتنو مايكل لاب ورقتاي كمالا فاتشن بفيت لايك كومنتنا سبسكرايب بما ركتا بابرون አንድ ላይክ ባደረጋችሁ ቁጥር የዩቲዩብ አልጎሪዝም የቻናላችንን ተደራሽነት በአንድ እንዲጨምር ይረዳናል። ለለምን ምሳሌ ደግሞ ሰም የሚሰራ አንድ ፎር ሉፕ ውስጥ ያለ ፋንክሽን ቢኖርን 1 for assignment statement of int sum equals to 0 እዚህ ጋር አንድ አለችን እቺን ጨረስን እቺ ማለት ነው ከዛ ፎር ሉፕ ውስጥ እንገባለን in loop one assignment operator ለዚች n plus 1 test እዚህ ጋር n plus 1 test የሆነበት ምክንያት ተመልከቱ ቀደም ከ0 ነበር የጀመረው int i equals to 0 ብለን የጀመረው አሁን i equals to 1 ብለናል plus ደግሞ condition እናሻሽለናል እዚህ ጋር እኩል ይሆናል መጥለው ምሳሌ ባት ብትጠፋ just number of condition check የምናደርገው n ይሆን ነበር ግን እዚህ ጋር less than or equals to ስላለ አሁንም n plus 1 test እናደርጋለን ትክክል የሚሆንበት n testዎች አሉ ትክክል የማትሆንበት ደግሞ አንድ test አለ ስለዚህ plus 1 እንላለን ከዛ increment እዚህ ጋር n incrementዎች ይኖሩናል ማለት ነው ስለዚህ በዛ መሰረት እናደርጋለን sum is equals to sum plus i እዚህ ጋር n loops two units of assignment and addition እዚህ ጋ two unit የሚለው ደግሞ ለማየት ነው ከረም sum plus i and execute የሚያደርጋ assignment ነው ሁለተኛ ደግሞ እዚህ ያገኘውን value ወደዚህ assign ሲያደርግ ሁለት ነው ስለዚህ 2n የሚለው ከዛ አንፃር እንደሆነ ተረዱ ማለት ነው ከዛ ይነናየ የሚጨረሻው one for return statement ስለዚህ ማለት ነው return statement ላችን አንድ ይኖርናል ስለዚህ እንደምረው 4n plus 4 ይሆናል big of notationችን አሁንም big of n ይሆናል ማለት ነው ኮምፕሌክሲቲያችን ምክንያቱም leading coefficient ነው ነን ኮንስታንቱ ምናምን እንተዋለን ማለት ነው እዚህ ጋር ትንሽ ወሰብሰብ ለማድረግ ተሞክሯል just እንደምታዩት ያንደናቸውን ባራዲስ መስመር እናርጋቸውና one for first assignment እዚህ ጋር አንድ assignment አለን ሌላም አለን ስለዚህ 3 ማለት ነው እነዚህን ወሰድን እንደምታዩት ያሰመርንባቸው እንሂድ 3 ከዛ በኋላ ለሲኢን እና ለሲአውት ሲኢን አንድ ይወስዳል ሲኢን ይወስዳል ስለዚህ እነዚህም ይወስዳሉ ስለዚህ ሁለት ይጠቀማሉ ከዛ በመቀጠል እዚህ ፎር ሉፕ ውስጥ አይ less than n ነው አይ less than n ነው ማለት n ለምሳሌ just 3 እናርገው አይ እንደምታዩት 0 ነው እዚህ ጋር ከፎር ሉፕ ካየነው ጋር ተመሳሳይ ነው አይ 0 ሲሆን አንድ ቼክ ያደርጋል አይ አንድ ሲሆን አይ ሁለት ሲሆን ከዛ መጨረሻ ላይ የማይሰራበት አይ ኢኳልስ ቱ 3 ሲሆን ስለዚህ በአጠቃላይ n+1 ቴስቶችን ያደርጋል ስለዚህ የዚችኛዋ n+1 ቴስት እዚህ ጋር እንደምትባት ይቻለች የደመረንም እንደው ተመልከቱ ከዛ በኋላ እዚህ ጋር ሁለት ኤክስኪዩት የሚያደርጉ ስቴትመንቶች አሉ 2n እዚህ ጋር 2n ስለዚህ እዚህ ጋር አንድ አለች እዚህ ጋር ማለት እንደምራቸው እነዚህ 2n ይሆናሉ ተመልከቱ ከዛ በኋላ እዚህ ጋር j less than n j++
زقاد جيلز يعني عندي تشيك يميرر قبد سنتعلم N جيل نمتقوت وانو بياتشو هلو سلازي N كهونا جيست N بيتشيك هونا كذا N minus 1 ويم يزيتش مالاتنا G plus plus يمنار قبد يزيتش بموج N minus 1 نسكبالن نزيم بمولو دمرن 5N plus 5 يمتال كذا وعلا تايم كومبليكسي هاتشو big of n يهون المالت ويم يا big of notation هاتشن يهون مثل المالت زيغان دمتاوت complexity practice question هاتشو هرمي يجينا لنو sum ميبال function نو زيغان assign لارغن بات and كذلك تجيغا أسايل لارغن بس ليلا عند نوستالن إذيغا N-1 N plus 1 تيستالن إذيغا N incrementالن كذلك إذيغا رغمو تنش ليت إمي أدرغو تملكتو إذي يست I times I times I plus partial سمي يارغن من هيد إن إذيغو كلتون جرسن يست الناس مراجو يست N إمي جمعروا لولتين يولا سيمن تمنا عملا فور لوبوست يالوتين يست با parentheses لارغنا جو زوست سنگا باغن يمجم مراو assignment operator عالا وزيغا عندما تيوت ولتين يولا رغمو addition عالا زيغا سوستين يولا رغمو نزين ميا بازو عالا سلازي n loops of 4 unit for an assignment addition and 2 multiplication سندمر and multiplication هولات سوست عرات سلازي عرات تولان نقطر عالي هولات multiplication وچالو and مدمر عالي سوست عرات تنجام assign من الرقبات equal value عالي يسول سي جمر عرات يونال كذا 4n يونال مالات نوزيكان دميتيوت كذا return partial sum لا return statement رغمو and نادر قالن كذا مجرشة function عجنة تين complexity عجن big of 6n plus 4 هونال عونم time complexity عجن by big of n سنناي linear هونال مالت ازغا and time complexity كميسات مسالو جست عندنو let's say عون ازغا we have a hardware capable of executing 10 raised to 6 instructions per second. In your instruction per second, excuse my machine, computer are learnable. Now, how long would it take to execute an algorithm whose complexity was complexity function? Yaganyanu, malas no rasachin certain yaganyanu. Ihe bihon, input size 10 raised to 8 binoran. Ihe input size binoran. من يأهل time يفلقال ويم how long it could take من يأهل جزي يفلقال in execute لما رغني ميلا سلزي the total number of operation performed will be t of n ويم دمو n value عشن 10 raised to n سلزي لذيش n value استمن ناس قبو لما تيوت 10 raised to 8 نوم عالتنا سلزي 2 اتش مالتنا 2 n value 10 raised to 8 اسقبان كذا يراسوا دمو هي n سكوير عالج مالتنا يا او بماثماتيكس يجي مسارتي هي بازي بورو تشي بازالو 2 times 10 raised to 16 يهون عال مالتنا سلازي time required لما مانيت ما تخفلنا ذكي عاقين يانو تين 16 عالن جيست سومن نارق عالن ما تخفل مالتنا 2 times 10 raised to 16 over 6 نارق عالن يا او power ودلسي وطعمك انسي يهوننا سنك انسو 2 times 10 raised to 10 يهون المالة سلازي the number of seconds per day يهني هلالن جنن ياغن ينو value بتقام 10 raised to 10 مالت بتقام بزون ودى 10 0 يالو عنده مالت نوا سلازي باندي كنوست يهني هل سكن دي من كيك هونه بلان يهي يست
ማንኛውም ማቴማቲክስ የምንሰራው ነው። ይህንን አልጎሪዝም ራን ለማድረግ 231,480 ቀናትን ይፈልጋል ወይም በአመታት ደግሞ 634 አመት ይፈልጋል ማለት ነው። ይህንን አልጎሪዝም ራን ለማድረግ ማለት ነው። ምን ያህል ከባድ እንደሆነ ተመልከቱት። ኢንፑት ሳይዝ በጣም እያደገ ሲሄድ፣ ኢንፑት ሳይዙ ስንት ሆኖ ነው? 10 ፓወር ኦፍ 8 ሆኖ ማለት ነው። ወይም ወደ 100 ሚሊዮን አካባቢ ማለት ነው። 100 ቢሊዮን ምናምን። ኮምፕሌክሲቲ ፕራክቲስ ኩዌሽን አሁን ማለት ሌትስ ሴይ ፋንክሽን የሆነ ፋንክሽን 10 ኤን ፕላስ 5 ቢኖረን ሁለተኛ ደግሞ ጂ ኦፍ ኤን ኤን ቢኖረን ሾው ዛት ኤፍ ኦፍ ኤን ኢዝ ኢን ኦ ኦፍ ኤን ይላል። እዚ ጋ ቀላል ነው። ቢጎኒቴሽን ስንወስድ ሁልጊዜ ኮንስታንት ኤን ነው የምንወስደው። እዚ ጋ ለምትባት ይችን ኤን ብቻ ስለምንወስድ ስቲን ብዙ መስራት አያስፈልግም። ግን ለማየት ከፈለግን ያህል ኤፍ ኦፍ ኤን ሌስ ዛን ሲ ዶት ጂ ኦፍ ኤን ፎር ኤን ግሬተር ዛን ኤን ኦ ለማንኛውም ኤን ቫሊዩ ከኤን ግሬተር ዛን ይሆናል የሚለው። ስለዚህ ቴን ኤን ኤፍ ሊስ እናስገባ ሲ ዶት ኤን ጀስት ኤን ስናየው ሲ ማለት ስንት ነው? 15 ነው። ለምን መሰላችሁ? አንድ ቫሊዩ ነው የምንፈልገው። ኤን ነች እጂ ሲ ዶት ኤን ስንት ይሆናል? 15 ኤን ይሆናል። እዚጋ ማየት ከቻልን 15 ኤን ከዛ ሌዛ ኖልስ ኳልስቱ ሚሊዮን ነው የምናየው። ሌዛ ኖልስ ኳልስቱ ስለምናየ ተመልከቱ፣ ኤንን 15 አረግን ማለት ወይም ኤንን ዋን አረግን ማለት ተመልከቱ፣ ኤን ዋን ስትሆን ዋን ታይምስ ቴን ቴን ይሆናል፣ ፕላስ 5 15 ይሆናል ማለት ነው። ስለዚህ እዚህ ጋር ሌዛ ኖልስ ኳልስቱ ሚሊዮን አሟላ ማለት ነው። ስለዚህ ሲ ኢዝ ኳልስቱ 15 ብለን ማግኘት እንችላለን ማለት ነው። ተራይ ሲ 15 ሲን 15 አድርገን ይህንን ኢኩዌዥን ትሩ የሚያመጣ ለዛ ነው ሪኳልቱ የሚለውን ትሩ የሚያመጣ ነገር ማግኘት እንችላለን ማለት ነው። ስለዚህ 5 ለዛን 5 n እና 1 ለዛን n በሚለው ስንሰራ f of n is equal to 10 n plus 5 ለዛን 15 ነው የሚለውን ኮንስታንት ሲ 15ን አገኘን ማለት ነው። ስለዚህ ጂ ኦፍ ኤን ፎር ኦል ኤን ግሬተር ዛን 1 ኤን ከአንድ የሚበልጥ ከሆነ ሲ 15 ይሆናል ማለት ነው። ለምሳሌ እዚህ ጋር ሁለት አፍ እናስገባ። 20 ሲደመር 5 25 ትክክል ነው፣ ያነሰ ነው የሚለው እንደምታዩት። እዚህ ጋር ሁለት አፍ እናስገባ። 15 ሲባዛ በ2 30 25 ያንሳል ከ30 ትክክል። ሶስት ብናስገባ 30 ሲደመር 5 35 ይሆናል የኛው ቫልዩ። እዚህ ጋር 15 ሲባዛ በ3 45 30 ያንሳል ወይም እኩል ይሆናል ከ45። ስለዚህ ይሄ ኢኩዌዥን ኤን ቫልዩም እየጨመረ በሄደ ቁጥር ትክክል ይሆናል። ስለዚህ ሲ ቫልዩችን በዚህ ማግኘት እንችላለን ማለት ነው። ሌላው ደግሞ እዚህ ጋር 2 ኦፍ ኤን ስኩዌር ኦፍ ኤን ስኩዌር የሚል አዲስ ኢኩዌዥን አለን። እዚህ ጋር ስናየው 2 of n square less than c of n square n cube ብለን ኢኩዌሽናችንን እናቀርባለን። ከዛ በኋላ እንደምናየው 2 less than c of n እንላለን። c is equal to 1 ቢሆን እና n is equal to 2 ቢሆን ተመሳሳይ ቫልዩ ያመጣልናል። ምክንያቱም n 2 ሆነ ማለት 2 times 1 2 ይሆናል። እዚች ጋር ደግሞ እቺ ኮንስታንት ነው ስናያት 2 ተመሳሳይ ቫልዩ ለዛ ነው ኢኳል ቱ ይመጣልናል ማለት ነው። n ስኩዌር ኢዝ ኢኳል ቱ n ስኩዌር የሚል ይመጣልን። n ስኩዌር ለዛ ነው ኢኳል ቱ c ኦፍ n ስኩዌር። እዚ ጋር c ግሬተር ዛን 1 የሚሆን ከሆነ እና n ቫልዩ 1 የሚሆን ከሆነ ከዚህ ጀምሮ ይህን ኮንዲሽናችንን ሳቲስፋይ የሚያደርግ ፎርሙላ ማግኘት እንችላለን ማለት ነው። እዚ ጋር 1000 n ስኩዌር እቺ ስኩዌር ነች ስፔስተት ነው ፕላስ 1000 n እዚች ጋም n ስኩዌር ነች እዚ ኳልስ ቱ n ስኩዌር። ስለዚህ እዚ ጋ ማየት እንደምንችለው እኮ
አስተያየቻለሁ እነዚህ ስለዚህ n ስኩዌር ፕላስ 1000n ኦፍ n ስኩዌር ነው ቢግ ኦፍ ምክንያቱም ሊዲንግ ኮፊሺየንቱ ይሄኛው ስለሆነ ማለት ነው ስለዚህ ይሄንን ወደ ኮንስታንት ፋንክሽን እንቀይር ኦፍ n ስኩዌር 1000n ስኩዌር ወይም ፕላስ 1000n less than 1000n ስኩዌር ፕላስ n ስኩዌር እንላለን ከዛ በኋላ ምን ደምረው ብያቸዋለሁ ትልቁ ሊዲንግ ኮፊሺየንት ነው ስለዚህ እዚጋ ኢኳልስ ቱ 1001 n ስኩዌር ነው እዚጋ c ኢኳልስ ቱ 1001 እናገኛለን n ደግሞ 1000 እናገኛለን ማለት ነው ይሄ ብዙ ጊዜ ጥቅም የለውም ዋን ነው ጀስት ዋን ነው ኮምፕሌክሲቲው ማግኘት ስለሆነ ነው ብዙም ያን ያለ ያለፍኩት ያለሁት n ኢኳልስ ቱ n ስኩዌር ቢሆን እዚህ የምናገኘው ፋንክሽን c ኢኳልስ ቱ እዚጋ n እንላለን less than c of n ስኩዌር c of n greater than 1 for c equals to 1 እና n equals to 1 ለሆኑት ማለት ነው እዚህ ጋር show that 30n plus 8 is o of n ይሄ just ቅድም እንደሰራነው መልፋት አይጠበቅባችሁ just leading coefficientን ሁልጊዜ ማየት ብቻ ነው በቃ የሚጠበቅባችሁ n ከሆነ n ነው n ስኬል ከሆነ n ነው ስለዚህ ይሄንን ብቻ ማየት ነው ያለብን እንጂ ጀስት ስካውን እየሰራነው መስራት የለብንም ግን ለእናንተ ለምትለማመሩበት እንድን ይሄን እዚህ ጋር እየሰራሁትን ማየት ትችላላችሁ ማለት ነው። ሌላው እዚህ ጋር there is no unique set of values for c for n n c in proving asymptotic bound unique value የለም ብዙ አይነት ቫልዩ ለመጠየቅ ይችላል ያን ያህል የተለያየ እንትን ሁላችንም ተመሳሳይ ነገርን ሰራለን ማለት አይደለም ለምሳሌ ለዚህ ፋንክሽን እንደምታዩት ፕሩፍ ዛት ነው የሚለው ይሄንን ፕሩፍ አርጎ ነው ከn ስኩዌር ጋር እኩል እንደሆነ ይሄን እንደምታዩት ማለት ነው 100n + 5 ከn ስኩዌር ጋር እኩል መሆኑ 100n + 5 less than 100n + n እናደርግና ከዛ 101 ይሆናል ሲደመር ወይም 101n less than 101n ስኩዌር እናደርጋለን ከዛ በኋላ ትክክል መሆኑን ቼክ እናደርጋለን ትክክል መሆኑን ስናደርግ c ቫልዩች እንች እንደምታዩት is a solution የሚለው በዚህ ማግኘት እንችላለን አሲምፕቶቲክ አናሊሲስ ነው በነገራችን ላይ ይሄን ያህል ብዙም ጠቃሚ አይደለም ግን ያው ክላስ ላይ ምናምን ከመጣባችሁ ለፈተና ይጠቅማል ብዬ ነው ያካተትኩት ማለት ነው 100n + 5 less than 100n + 5 ይሄንን ተመሳሳይ ነው ስለዚህ ነው መታየት ይሄን ተመሳሳይ ጥያቄ ነው ግን እዚህ ጋ በ101 ሰርተነዋል እዚህ ጋ ደግሞ በ105 ሰርተነዋል እዚህ ጋር n equals to 5 አግኝተናል እዚህ ጋር n equals to 1 ስለዚህ just ተመሳሳይም ላይሆን ይችላል just ኮንዲሽናችንን እቺን less than or equals to የምትባለውን ኮንዲሽን ያሟላልን እንጂ ማንኛውም ሊሆን ይችላል ማለት ስለዚህ must find some constant c n or that satisfies asymptotic notation relation ማለት ነው እዚህ ጋር አልጎሪዝም ኤግዛምፕል ነው maximum of 3 numbers ኢንፑት አለን አልጎሪዝም ብዙ ጊዜ ሲቀመጥ ይሄውን ማክሲመም ነው ወይም ከሶስት ነምበሮች ተቀብሎ ማክሲመም የሚሰራ አልጎሪዝም ነው ስለያለው ስለዚህ ኢንፑት ABC አለን ብዙ ጊዜ አልጎሪዝምን በዚህ መልኩ ለምታገኙት ኢንፑት እና አውትፑት ካለ ይተቀሳል ከዛ በኋላ ነው ኮንዲሽን የሚያደርገው ማለት ነው ብዙ አይነት አልጎሪዝም አጻጻፎች አሉ ያቻለ ከሁሉም ጋር ፋሚሊያር እንድትሆኑ እዚህ ጋር ጀስት አሁን አሳይመንት ኦፕሬተር ተጠቅመናል ጥም ያየኑ ጀስት እዚህ ጋር ኮለን ይኖራል ይያልን ነበር ስንኖር የነበረው እዚህ ጋር ግን ቀጥታም ተጠቅመናል ማለት ነው ማክስ ኦር ማክስ 3 ኤቢሲ የሚባል ፋንክሽን ነው እዚህ ጋር ይሄንን ማክስ አሳይን ለምናደርግበት 1 እናስባለን ኢፍ ቢ ግሬተር ዛን ላርጅ እዚህ ጋር ለኮንዲሽኑ 1 ቀድም እንዳየነው ከሁለቱ ኢፍ ስቴትመንቶች ትልቁን እንወስዳለን ነበር ያለው ስለዚህ አሁን እዚህ ጋር
ይሄም 1 ነው እቺኛውም 1 ነች ስለዚህ አንዱን እንወስዳለን አሁንም 1 n ከዛ ላርጅን ስለዚህ ያው big of n ይሆናል ማለት ነው ታይም ኮምፕሌክሲቲ ምክንያቱም እዚጋ ሊኒየር ነው ሳይዝን ፍኑ በጨመረ ቁጥር እስት ቼክ የሚያደርገው እንደዛው ይሆናል ማለት ነው እዚጋ ወይዘር ኢንቲጀር ኢስ ፕራይም ኦር ኢርሙ ፕራይም ሆኑና ለመሆኑን የሚናገር ፋንክሽን ነው ኤግዛምፕል ነው ኢንፑት እና አውትፑት እነዚህ ሁለቱ አሉን ኢንፑት n እና d ደግሞ d ማለት እንግዲህ ፕራይም ከሆነ ፕራይም የሆነበትን ቫልዩ ማለት ነው እስከ ፕራይም እናለ እንተቀበለ d 2 ራዲካል n ድረስ ፍሎር ማለት ነው ፍሎር ማለት ነጥብ አይወስድም ማትስ ላይ 11 ይሁን 12ኛ ክፍል ነበር ትይለኛል ፍሎር እና ሲል የሚባሉ ማትስ ኖቴሽኖች አሉ 2.3 ነው ፍሎር ውስጥ ብናስቀበው 2 ነው 2.9 ነው ፍሎር ውስጥ ብናስቀበው 2 ነው ወይም ወደ ሙሉ ቁጥሩ የሚሄድበት ማለት ነው ይስት እንደማጠጋጋስ ሲሆን ፍሎሩን ብቻ የሚሄድበት ማለት ነው ኢፍ እዚጋ 2 to n ለምሳሌ n 4 ቢሆን ራዲካል n 2 ይሆናል እስከ አንዱ ብታዩት n 4 ቢሆን ራዲካል n ስንት ይሆናል 2 ይሆናል ማለት ነው ስለዚህ ከሁለት እስከ ሁለት ፕላስ 1 ነው የሚያደርገው ኢንክሪመንት 1 1 ነው ስለዚህ እዚህ ጋር ሴል ላደርግበትን ቆጥራለን እዚህ ጋር ይሄን ራዲካል ለሰራንበትን ቆጥራለን እዚህ ጋር ደግሞ ኢንክሪመንት የምናደርገው ነገር አለ ከዛ ኢፍ ስቴትመንት አለን እዚህ ጋር ኢቫሉዌት የምናደርገው ነገር አለ ለዚህም እንቆጥራለን ከዛ ሪተርን ዲ እዚህ ጋር ማን ሪተርን አለ የስ አንዱ ነው የምንይዘው ማለት ነው ቢግ ኦኒቴሽን ስንሰራ በነገራችን ላይ ይሄ አሁን ያየነው ቢግ ኦፍ ወይም ደግሞ ታይም ኮምፕሌክሲቲው አፕሮክሲሜትሊ n log n ወይም ደግሞ ቢግ ኦፍ log n የመሆን እንትን አለው ጀስት በደንብ ስሉትና አረጋግጡት ዩክሊዲያን አልጎሪዝም ወይም ደግሞ GCD greatest common divisor ምን ያለውን ለመፈለግ ማለት ነው ይሄንን ለመጠቀም ዩክሊዲያን አልጎሪዝም እንጠቀማለን ዩክሊዲያን አልጎሪዝም ኢንፑት እና አውትፑት አላቸው እዚህ ጋር እንደምታዩት ኢንፑት እና አውትፑት አለን ኢንፑት ማለት a and b ነው ወይም ሁለት greatest common divisor የፈለግንላቸው ቁጥሮች ማለት ነው ኔጌቲቭ መሆን አለባቸው ቦዝ ደግሞ 0 መሆን የለባቸውም ከዛ ሪተርን የሚያደርግልን ወይም ደግሞ አውትፑት እዚህ ጋር እንደምናየው greatest common divisorቸው ነው ማለት ነው ስለዚህ እዚህ ጋር a less than b ከሆነ swap የሚባል ፋንክሽን አለ ስለዚህ ይሄ time complexity of n ነው የሚሆነው የሚተሰጠን ስለሆነ of n ይሆናል ስለዚህ of ወደ ሊኒየር የመሆን እድል አለው ኮንስታንት እንኳን አይሆንም እዚህ ጋር ኮንዲሽን ቼክ የሚያደርግበት አለን እዚህ ጋር swap የሚባል ፋንክሽን ነው ሌላ ራሱን የቻለ swap የሚባል ፋንክሽን አለ ይሄን የሚሰራ ከዛ b not equal to 0 ከሆነ r ማለት ወይም temp የምንለው a mod b a ማለት b ብለን ይሄን በዚህ ያቀያየርን ከዛ b not equal to 0 ስለሆነ ልክ 0 ሲሆን ይቋረጣል እኩል ከሆነ just return a ያረጋግልናል ማለት ነው maximum value in sequence ወይም ከአንድ አሬ ውስጥ ተቀብሎ ማክሲመም ቫልዩን የሚሰራ ፋንክሽን ነው ይሄ ማለት ነው ማክስ እዚህ ጋር እንደምታዩት s እና n አለን s ማለት የመጀመሪያ s1 ወይም እንደዚህ አሬ ቢኖርን የመጀመሪያዋን እቺን እንደ ላርጅስት ኤሌመንት እናስባለን መጀመሪያ የስምለን አስዩም ነው ላርጅስት ኤሌመንት ከዛ i 2n ከዚህ ጀምረን ከዛ በኋላ ምን እናወዳደረው ከዚህ ጀምረን ይቀርሩትን ማለት ነው የመጀመሪያውን ዘናታ ይሄንን ምን እናወዳደረው እቺኛው ከዚህኛው አሁንም እቺን ከዚህኛው አሁንም ደግሞ ከዚህኛው ያወዳደረን የሚበልጥ ከሆነ አሳይን እናደርጋለን እዚህ ጋር እንደምታዩት አሳይን ያደረግን
መጨረሻ ላይ ይሄ ልክ ሲያልቅ ወይም ይሄ ፎር ሉፕ ተርሚኔት ያረከ ከዚህ ጋር ሪተርን ላርጅ የሚለውን እናደርጋለን ማለት ነው። ይሄ እነዚህ ጀስት የአልጎሪዝም ኤግዛምፕሎች ናቸው። እዚህ ጋር አልጎሪዝም ሶርት ሲኩዌንስ ሶርት የሚያደርግ ይሄ ነን ዲክሪዚንግ ኦርደር ወይም ኢንክሪዚንግ ኦርደር ሶርት የሚያደርግ አልጎሪዝም ነው። ይሄ ሊኒየር ሶርት፣ ኢንሰርሽን ሶርት፣ በብል ሶርት የምንላቸው አሉ። ይሄ የሊኒየር ሶርት አልጎሪዝም ነው። ጀስት ይህም እንደ ምሳሌ ነው፣ ተመልከቱት። እያንዳንዱን ሰፋ ሰፋ ያለ ቪዲዮ ይፈልጋሉ እራሳቸው ሊኒየር ሶርት፣ ኢንሰርሽን ሶርት፣ እነዚህ በብል ሶርት የምንላቸው እነዚህን የምናያቸዋለን። ጀስት እነዚህን የቀሩትን አልጎሪዝም አናሊሲሳቸውን እራሳችሁ ትሰራላችሁ ማለት ነው። ይቺ ኦር ማለት ነች፣ ይቺ ኦር ማለት ነው። እዚህ ጋር ኤስ አይ የሚለው ጀስት ማትሪክስ እንደምንለው ማለት ነው። ኤስ ኢን ብሬስ ኦፍ አይ እንደማለት ነው። ይቺ ጀስት የአልጎሪዝም ኖቴሽኖች አጻጻፎችንም በዛው ፋሚሊያር እንድትሆኑ ከተለያዩ መጽሐፎች ላይ ነው ሰባስቤ ያመጧቸው። ስለዚህ በዚህ መሰረት መስራት ትችላላችሁ። ያሁን ኤስ ጂ ማለት ኤስ አት ወይም ደግሞ ኢንዴክስ ጄ እንደማለት ነው። ጄ ኢንዴክስ ላይ ያለችው ኤስ የምትባለዋ ማለት ነው። በዚች ያስገባናት አሬ ነች የእሷ ማለት ነው። ከዚ ይህን በዛ አድርገን መስራት እንችላለን። ሌላው እዚጋ ሸፍል ወይም ደግሞ የሚያደበላልቅ የሆነ አንድ ነገርን የሚያዘብራርቅ ነገር ማለት ነው። ሸፍል ማለት የሆነ ራንደም የምናደርግበት ነው። ከዚ ይህን አይዝ ኳልስት ዋን ብለን ይህን የምናደበላለቅበት አንድ ፋንክሽን ነው። ይህንም ስሩት ወይም ደግሞ ተለማምዱበት። ጀስት ለልምምድ ነው ያስቀመጥኳቸው። ሌላ ደግሞ እዚጋ አንኦርደር ሲኩዌንስ ሰርቺንግ አንኦርደር ሲኩዌንስ ወይም ይሄ ሊኒየር ሰርች የምንለው ማለት ነው። እንደዚህ አይነት የሚባል ፋንክሽን አለን። ኤስ የሚባለው አሬው ነው። ኤን ደግሞ ሳይዛችን ነው። ኬ የሚለው ደግሞ የምትፈለጓ ቁጥር ነች። ስለዚህ አንድ ነገር ከተገኘ ኢንዴክሱን ይሰጠናል። የነበረበትን አይ ማለት ኢንዴክሷ ነች። ስለዚህ አሁን ኤስ አይ ሲል ቅድም እንዳልኳችሁ ኤስ ኢንካርሊ አይን ብራስ አይ እንደማለት ነው። እዚጋ እንደምትወት ፍልቃ አንግል ብራኬት አይ እንደማለት ነው። ስለዚህ እኩል የሚሆንበትን አይቶ ካለ አይን ያደርጋል፣ ከሌለ ደግሞ ሪተርን ዜሮ ያደርጋል ማለት ነው። ሌላው እዚጋ ማትሪክስ መልቲፕሊኬሽን አልጎሪዝም ነው። ሁለት ማትሪክሶችን እንዴት ነው መልቲፕላይ የምናደርገው ነው። ስለዚህ ኤን እና ቢ ማትሪክሶች ናቸው። ኤን ደግሞ ሳይዛቸው ነው የማትሪክሶቹ ማለት ነው። ስለዚህ እዚህ ጋ የመጀመሪያው ፎር ሉፕ አለን፣ ኢንክሪመንት ባይ ዋን ነው። ሁለተኛው ፎር ሉፕ ደግሞ ኢንሳይድ ኢንክሪመንት ባይ ዋን ሆናለ። እዚህ ጋ ሲ ኦፍ አይጄ የሚለን ጀስት በማትሪክስ ሙልቲፕሊኬሽን እንትን በመልቲ ዳይሜንሽናል አሬ መሰረት ሲ አይ እንደማለት ነው። ይሄኛው ማለት ነው ጀስት በአጭሩ ለመጻፍ የተለያዩ መጽሐፎች ብዙ አይነት መንገድ ይጠቀማሉ። ይህ አንዱ መንገድ ነው። አሁን እዚጋ እንደምታዩት ኤ አይ ኬ ይላል። ኬም እንደዛው ነው። እዚጋ አሁን ኤ ኢንቱ በዚህ መሰረት ማለት ነው ይህ እንደማለት ነው። ቢም እንደዛው ቢ ኬ አይ የሚለውም ጀስት ይህን የማትሪክስ ፎርሙላ ነው ማለት ነው። ከዛ ሪተርንስ ያደርጋል። ይህንንም ጀስት በደንብ ተረዱና እንደ ምሳሌ ተጠቅማችሁ ስሩት። ሌላው የመጨረሻው አልጎሪዝም ምሳሌ የምናየው ፋክቶሪያል ነው። ፋክቶሪያል ወይም ደግሞ አንድ ፋክቶሪያል አይታችሁ ከሆነ ፋይቭ ፋክቶሪያል ከተባላችሁ ፋይቭ ታይምስ ፎር ታይምስ ፎር ታይምስ ስሪ ታይምስ ዋን ምናምን እያለን የምናየበት ነው። ይሄ ሪከርሽን ፋንክሽን ነው። ኢንፑት እና አውትፑት አለው። ኤንድ ኢኳልስ ቱ ዜሮ ሲሆን ወይም ቤዝ ኬዝ የምንለው አለ ሪከርሽን ላይ ሌላ ቪዲዮ ይኖረናል። ይህንን የቻለ ራሱን ከዛ ሪተርን ኤንንቱ ፋክቶሪያል ኤን ማይነስ ዋን ወይም ራሱን ፋንክሽኑን ነው የሚጠራው። እዚጋ እንደምታዩት ይህንንም ታይም ኮምፕሌክሲቲውን ለማውጣት ሞክሩ። በነገራችን ላይ ይህንን ጀስት ነግሬያችሁ ባለፈው ትንሽ ግራ እንዳይገባችሁ የዚህ ታይም ኮምፕሌክሲቲው እንዴት እንደሆነ አስቡበት። ኦፍ ኤን ፋክቶሪያል ነው ራሱ ማለት ነው የዚህ ታይም ኮምፕሌክሲቲው ማለት ነው የዚህ ፋንክሽን። ስለዚህ ይህንንም በዚህ መሰረት ቼክ አድርጉ። ሰብስክራይብ፣ ላይክ፣ ሼር አድርጉ። ግልጽ ያልሆነ ነገር ካለ ምናልባት ኮሜንት ላይ ጻፉልኝና
ተጨማሪ ቪዲዮ እዛ ፓርት ላይ ሰርተን ለማድረስ እንሞክራለን። ደናው ነው አዲስ ነገር ካገኛችሁ ቪዲዮን ላይክ ኮሜንት እና ሰብስክራይብ በማድረግ የማይኮላብ ቤተሰቦን ትችላላችሁ። በተጨማሪም Telegram ላይ ማይኮላብ ብላችሁ ሰርች ብታደርጉ ፐብሊክ ቻናል አለን። ብዙ የሚነበቡ መጽሐፍቶች እና አጫጭር ኖቶች ታገኛላችሁ። እንዲሁም ማይኮላብ የመወያያ ግሩፕ አለ። እዛ ላይ ደግሞ ጆይን በማድረግ ጥያቄዎችን ልምዶችን እርስ በርስ መጋራት ትችላላችሁ። አመሰግናለሁ።